እንደም የእግዚአብሔር ቤተሰቦች አሜን የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ መቶ 8 ሁለተኛ ላይ ደርሰናል መቶ 8 ሁለተኛ ግጥምኝ በአንዲት እህታችን ህይወት ዙሪያ ያጠነጥንና ግን በትዳር ህይወት ውስጥ ሆነ ልጆችን በማሳደግ ኑሮ ውስጥ ልጆችን መበደል የምታሳድጓቸው ልጆች አግባብ በሆነ መንገድ አለመያዝ ውጤቱና መጨረሻው ትርፉ ምን እንደሆነ እንድናውቅ የሚያደርግ ስለሆነ በጽሞና እንድታዳመጡ በእግዚአብሔር ስም አሳስባለሁ ይህንን ገጠመኝ እድሜያቸው ከ16 ዓመት በታች ያሉ ልጆች ባይሰሙት ከ18 ዓመት በታች ያሉ ልጆች ባይሰሙት ይመረጣል ያ ማለት መጥፎ ነገር አለው ማለት ሳይሆን የእግዚአብሔር መንፈስ ያላደረባቸው ልጆች ከሆኑና ቤት ውስጥ ስታዟቸው አመፀኛ እየሆኑ ካስቸገሯችሁ ይህንን ትምህርት አዳምጠው መንፈሱ መጥፎ ነገር እንዳያሳስባቸው እናንተ መርጣችሁ ብቻ አዳምጣችሁ የምታልፉት አይ ምንም ችግር የለውም ከዚህም የበለጠ ብዙ ጉድ ሰምታለች ወይም ብዙ ጉድ ሰምቷል ልጅ ብላችሁ የምታስቡ ከሆነ ደግሞ ሰምታችሁ ከጨረሳችሁ በኋላ ለብቻችሁ ሰምታችሁ ከዛ ልጆቹ እንዲሰሙ ብታደረጉ መልካም ነው ዞሮ ዞሮ ትምህርቱ ያንን ያደረጉት መጥፎ ነገር ውጤቱ ምን እንደሆነ እስከ መጨረሻው ካዳመጡት እንዳያደርጉት እንጂ እንዲያደርጉት አይገፋፋቸውም ግን አንዳንድ ጊዜ አጋንንት ውጤቱን ሳያሳይ ወይም ፍጻሜውን ሳያሳይ አድርገው አድርገው አድርው አድርጊው እያለ መጥፎ ነገርን እንዲያደርጉት ስለሚገፋፋ ከዛ አንጻር እስከ መጨረሻው ትምህርቱን እንዲያዳምጡት ታጠገባችሁ አስቀምጣችሁ እንዲያዳምጡት ካላደረጋችሁ ባታሰሟቸው መልካም ነው ብዬ አስባለሁ እስከ መጨረሻው ካዳመጡት ግን ጉዳዩን ለመፈጸም ወይም ይህን ድርጊት ለማድረግ አይገፋፉም ይታቀፋሉ ብዬ አስባለሁ ወደ የላቆም ነገር እንግባ ልጄ የመለሰችው መልስ ሰምታችኋል የሚገርማችሁ ነገር ከካህናትም ከዲያቆናትም ከመምህራንም ተደውሎልኝ የሚገርም ነገር ነው የነገሩኝ በእውነት ስለ መናፈስት ያላችሁ ግንዛቤ እጅግ በጣም ለየት ያለ ነው የምናቃቸውን ጥቅሶች በምን አይነት መልኩ እንደተረዳችሁት ይገርማል ብለውን ያሉንና እና ዘቢብ አይታችኋል አዋቂ የሚጠየቀውን ጥያቄ የጠየኳት ነው ስትሳፋ ጥጣት የነበረው የምትመልሰው መልስ ደግሞ ዘና ብላ ነበረ ለምንድን ነው ስለ ሴራ በቂ የሆነ መረጃ ስላላት ነው 204 ዓ ምት የአባታችን የመላከ መንክራት ጉባኤ ላይ እኔ ለወንድሞች ና ለጉባኤው ስዕል በማከፋፍልበት ሰዓት እሷ ቁጭ ብላ ታዳምጥ ነበረ ከዛም ቤት መጥተን ደግሞ ቪሲቲ ስንክፍት ታዳምጥ ነበረ ከልጅነት ጊዜ ጀምሮ አስቡት የገና የአራት ዓመት ልጅ ሆና የሶስት ዓመት ልጅ ሆና የጀመረችው ማዳመጥ አሁን ደግሞ በጣም ብሏል አድጓል ማለት ነው ሰው ገና ከሁለት ዓመቱ ጀምሮ ማዳመጥ ከጀመረ አይምሮ ላይ ሴቭ ነው የሚሆነው ስለዚህ በጠላቱ ላይ ይሰለጥንበታል እንጂ ጠላት በላዩ ላይ አይሰለጥንበትም እና ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ መናፍስትን ሲያስወጣና ሰዎችን ሲፈውስ የፈወሰባቸው መንገዶች ተመሳሳይ አይደሉም ሁሉም የተለያዩ አይነት ስልቶች ናቸው በማለትህ ብቻ ተቀባይነትን አግኝተሃል ያሉኝ እና ሲያስተውሉት ሲያስቡት አንዳንድ ጊዜ እንደዚህ ካልተወያየንና አንዱ የሚያይበትን መነጸር ለአንዱ ካልሰጠው ልንግባ አንችልም ብያስባለሁ ስለዚህ ደግማችሁ በደንብ ብታዳምጡትእና ለሰዎችም እንዲያዳምጡት ብታደረጉ ደስ ይለኛል እኔ በጣም ስለተበሳጨሁባቸው ሊቃውንት ምናምን የተለያየ አይነት ማዕረግ ኖሯቸው ግን ይህንን እንኳን ማገናዘብ አቅቷቸው አንዱን ሲፈጉ ሰው የተናገረበት ቃላትን ሌላኛው ላይ አይደግመው የሚገርማችሁ አንዱን አጋንንት ሲያስወጣ የተጠቀመበትን ቃላት ለሌላኛው አጋነንት አይደግመው ሁሉም አጋነንት ሲወጡ ኢየሱስ ክርስቶስ የተናገራቸው ቃላቶች የራሳቸው የሆነ አስተምህሮና ስልት አላቸው ስለዚህ ይህ ማለት ነው ቅዱስ ጳውሎስ ሲናገር ለአንዱ አጋንንትን የማስወጣት ለአንዱ ደግሞ አጋንንትን የመለየትና የማወቅ ጸጋ ተሰቶታል ይላል ተሰጥቷችሁ ነበረ እንድታስተውሉ መጽሐፍ ቅዱሱ በእጃችሁ ነው ጥበቡና እውቀቱ በእጃችሁ ነው ማገናዘብ ይቻል ነበረ አደለም በመጽሐፍ ቅዱስ ላይ በስንክሳር ላይ በድርሳናት ላይ እንኳ ራሱ ሊቅ የተባለ ብዙ ሰው አለ በመጽሐፈ መለኮሳት ላይ ራሱ እንኳን ሊቀ ሊቃውንት ተብሎ የተሾመ አለ የሚገርማችሁ ግን በእያንዳንዱ አስተምህሮ ላይ ትልልቅ እውቀት ኖሯቸው ይህንን ማሰብ ካቃተን ተይዘናል ማለት ነው ወይም እውቀቱ ስለ መናፍስት እንዳናጠና የሚከለክል እውቀት ነው ማለት ነው ለምን አጠናችሁ ብሎ የሚማታ መንፈስ ውስጣችን አለ ማለት ነው ወደ ቀደመው ነገራችን እንመለስ በመሀል ብዙ ነገር እንማማራለን እህታችን ለፈተና የዳረጋትን ከባድ ችግር ላንሳላችሁና ከዛ ወደ ኋላ ሄጄ ያለፈውን ታሪክ ወደፊት መጥቼ ደግሞ ያሳለፈችው መከራ ልንገራችሁ መጀመሪያ ለዚህ ሁሉ ነገር የተነሳሳችበትን ነገር ልናገር የበቀል መንፈስ በውስጧ ስለነበረ ብቻ ይሄንን ሀሳብ አስበዋለች መጀመሪያ በ እንግዲህ በቀል የበቀል መንፈስ በጣም ከባድ ነው እኔ ተበቃይ አምላክ ስለንኩኝ እናንተ ሁሉ ነገር ለእኔ ተዉ እኔ ይበቀላለሁ ነው የሚለው በብዙ ቦታ ላይ ስለ በቀል ተነግሯል በኋላ እንነጋገራለን እህታችን ያደገችው በእንጀራ እናት እጅ ላይ ነው የእንጀራ እናቷ እጅግ በጣም በድላ ስላሳደገቻት ከዛም በላይ እጅግ በጣም ከባድ ግፎችንም ስለፈጸመችባት ይሄ ነው ብዬ መናገር አልፈልግም በደፈናው ልጅቷ ተበድላን ያደገችው የሚገርማችሁ ሶስት እንጀራናት አይታለች ይቺ ልጅ ሶስት እንጀራ እናት እንጀራናት እስከ አስር ዓመቷ እድሜ ድረስ ያሳደገቻት ነች እናቷ ልጅቷ በተወለደች በሁለት ዓመቷ ስለሞተችባት አባትየው ሚስቱ በሞተች በሁለት አመቱ ሌላ ሚስት አገባ ስለዚህ የአራት አመት ልጅ ሆና በእንጀራ ናት አደገች ጀመረች ማለት ነው አስር አመት እስኪ ድረስ እጅግ በጣም ከባድ ጊዜን ያሳለፈችው ይህንን ከባድ ጊዜ የሚገርማችሁ አትረሰው የልጅነት አይምሮ ሆኖ በጣም ከባድ ነገሮችን እንድታስታውስ ግድ ሆኖባታል ከዛም መንፈሱ ደግሞ ያቀብላል በእርግጥ ለዚህ ሁሉ ነገር የዳረጋት እናቷ በመስተፋቅር አባቷን በማግባቷ ነው አባትየው አይን ውስጥ የሚገባ ቆንጆ ነው በፊት ጸጉሩን ድሬድ ያደርገ የነበረ ሰው እንደ ራስታ የነበረ ሰው ከዛም በኋላ ግን በምን እንደሆነ በማይታወቅ ምክንያት ጸጉሩን ተቆርጦ ኖርማል ጆንትራ ወይም አፍሮ የሆነ ሰው ሆኖ ነው የቀጠለው ያም ራሱ አለው ማለት በመቆረጡ ሳይሆን ጸጉሩን ያሳድግ በነበረበት ሰዓት ለምን እንዳሳደገ ነው ምክንያቱ መታወቅ ያለበት እና አንተ የቃልቻ ልጅ ነህ ጸጉር እንዳትቆረጥ ብለው ልክ ነቢዩ ማነው ሶምሶን መስፍን ሶምሶን ጸጉሩ እንዳይቆረጥ የወይን ጠጅ እንዳይጠጣ የእግዚአብሔር መንፈስ በጸጉሩ ላይ ያርፍበታል እንደተባለው ሰይጣንም ኮርጆ ሶምሶን የእግዚአብሔር መንፈስ እንዳረፈበት ሁሉ ሰይጣን ደግሞ ለልጁ ሀያሱን መንፈስ አሳርፈውበታል ላቴቴ ወይም ደግሞ ላዳልሞቴ ለወሰንገላ ለተለያዩ አይነት የዛር መናፍስቶች ለሚካደምላቸው መናፍስቶች የሚዘጋጁ የቡና ቁርሶችም ሆኑ ምግቦች የጣወቱ መስዋዕት ናቸው የታወቀ ነው የሚገርማችሁ በደንብ የሚተጋና የሚጸልይ ሰው ይህን ምልክት ያህል ምግቡ ላይ መናፍስቶቹ ተቀምጠው ነው የምታዩት በደንብ ከጸልያችሁ ያንን ምግብ ስትበሉ የነበራችሁ ሰዎች ምን ምን እንደበላችሁ ማወቅ ይቻላል እና ጸጉሩ ላይም ልክ እንደዛ ነው የቃልቻ ልጅ ስለነበረ ጸጉርህ እንዳትነካ ብሎታል አባቱ ነገ ሊሾመው ነበረ ግን አባትየው ምን አንተ ለእኔ ቆሌ ወይም ደግሞ ለኔ ቀልብ ልትገዛ ስላልቻልክ ወይም ደግሞ የዚህ ዘመን ግማሽ ፐርሰንት የሆነ ግማሽ የሆነ ነገር ስላለብህ እኔ ላይ ያለው ከራማ ወይም የቤተሰቦች ቆሌና ቀልብ አልወደደህም ያለው ቀጥታ ቃል በቃል ልክ እንደዚህ ያለው ቆሌና ቀልብ አልወደደህም ስለዚህ አልፈልግህም ለወንድም አስረክብ ያለው ተብሎ ሲባል ጸጉሩን ተቆረጠ ጸጉሩን ተቆርጦ ወንድሙ ደግሞ ጸጉሩን ማሳደግ ጀመረ ልክ ይሄኛው ጸጉሩን በተቆረጠበት ቅጽበት ውስጥ ያኛው ጸጉሩን ማሳደግ ጀመረ ማለት ነው መልኩ ቆንጆ መልካቸው ቆንጆ ነው በቤተሰብ ውስጥ እንደ ታምራት ገለታ አይነት ማለት ነው በጣም ይገርማል አባትየው ጸጉሩም ከተቆረጠበት ጊዜ ጀምሮ ነው ማግባት የጀምረው እንዲያገባም አልፈለገም ነበረ መንፈሱ ግን ዛርነቱን ደግሞ ዘሩ እንዲባዛ ስለፈለገ በዛርነቱ ራሄዶ የምትባል መንፈስ በውስጡ ስለነበረች ዘሩ እንዲቀጠል ብቻ ነው የፈቀደችለት እንጂ በትዳሩ ደስ ብሎትና በአንድ ሚስት ተወስነው እንዲኖር አልፈቀደችለትም አባቷን ስለ አባቷን ማወራው ስለዚህ የራሄሎ መንፈስ የሴት ዛር መንፈስ ነች ወይንም ነጮች ሮሃንያ ይሏታል የሌዝቢያን መንፈስ ነች ይህች መንፈስ ደግሞ ሁለት ባህር ያላት አንደኛ ደመኛ ናት በወንድ ላይ ስትሆን ወንዶችን በትዳራቸው ላይ ወይ ሚስታቸውን እየፈነከቱና እየደበደቡ ወይ ከጎረቤት ጋር እየተጣሉ ደም በደም እየተፈነካከቱ እንዲኖሩ ያደርጋል ከማንም ሰው ጋር አይስማማም በገባ በወጣ ቁጥር ከጎረቤት ጋር ጠብቆ መፈነካከት ነው ዱላ ይዞ በሰላም መውጣት የሚፈልግን ሰው ጠዋት ጠብቆ በር ላይ መድፋት እንደዚህ አይነት ባህሪዎች አሉባት ራሄሎ ድንገተኛ አደጋዎቹ ፈጥሮ ግርግር መፍጠር ሰፈር ውስጥ ሁከትና ኡኡታ መፍጠር ደም መፋሰስ በዛ ግርግር መካከል ደም መላስ አስፓልት ላይ በመኪና አደጋ ሰዎች ደማቸው እንዲፈስ በማድረግ ደም መላስ በብዙ አይነት መንገድ የከብት ደም በማስጠጣት ደም መላስ ደም ጠብሶ በማስበላት ደም መላስ እንዲሁም ደም ግንባራቸው ላይ የሚቀበዋሉ ካረዱ በኋላ መንፈሳዊ መንፈሳዊ ትውፊቱንና መናፍስታዊ ትውፊቱን ያቀላቀሉ ብዙ ሰዎች አሉ ከአይሁዲ ስርዓት ጀምሮ ኢትዮጵያ ውስጥ ያልተቋረጠ ስርዓት አለ የተቋረጠም አለ ግን ባህልንና ሃይማኖትን ለመለየት እስከሚያስቸግር ድረስ በአሁኑ ሰዓት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታይ የሆነ ምእመን በሙሉ ከሃይማኖት ውስጥ ባህሉን ውስጥ ደግሞ ሃይማኖቱን መለየት መነጠላቀቶት ተደበላልቆ እየሄደን ያለው ይሄን ለመለየት እጅግ በጣም ከባድ ከመሆኑ የተነሳ ባለውሊያዎችና ባለቃልቻዎች ቤተ ክርስቲያን አሰሪ ሆነው በገጠሩና በክፍል ሀገሩ አይታችሁ ከሆነ ለልማትም ለምንም አዋጭ ገንዘብ የሚያዋጡ ሁሉ ሆነዋል ቃልቻዎች እንደ ገዳ ያሉ እንደ አባላውሊያዎች ከራማዎች ጠንቋዮች ምናምን ጭራሽ ካህናትና እነሱ የመቀራረብ ነገር ሁሉ አለ ወደ ገጠር አካባቢ ወደ ክፍል ሀገር አካባቢ ይሄን ነገር ማያቅ የለም እውነቱ የተገለጠ ስለሆነ ምንም እዚህ ላይ እንትን ይሄ ነገር መጽዳት አለበት ቤተክርስቲያንን መስራት ያለበት አስራት በኩራት የሚያወጣ ምእመን ነው አህዛብም ገንዘብ ላዋጣ ካለ ያዋጣል እንጂ ጠንቋይ መጥቶ ወይም ባላው ቃልቻ መጥቶ ሰዎች ላይ መናፈስትን የሚልክ መጥቶ እንደ ትልቅ ነገር በበቅሎ ላይ በፈረስ ላይ ተቀምጦ መጥቶ ወይም ደግሞ ተከብሮ እንደ ባላባት ተከብሮ እየተፈራ ግን ቤተክርስቲያን ሰርቶ የሚሰጥበት ምንም ምክንያት የለም እና የዚህ ልጅ አባት እንደዚህ አይነት አባት ነበሩ የሚገርማችሁ በክፍለ ሀገር እጅግ የሚፈሩና ካህናት ራሳቸው እነሱ ጋር ሄደው እንግዲህ ዚች ቦታ ላይ አንድ የሆነች ነገር ልንሰራ አስበናል ጣል የሚያረጓት ነገር ትኖር ይሆን ይሏቸዋል እና ምን ችግር አለ እንዴ ያው ህዝብ የኛ ህዝብ ነው ምን ችግር አለ ብለው ይሰጣሉ ያ ማለት በጣም ከባድ ነው ምን ያህል ጉዳዩ ተቀባይነት እንዳገኘ ማሳያም ነው እንደ ጥበብን የታየው መናፍስትን ማናገር ዱቢፍቱ አኬራ እንደ ሙታን አይነት ነገር የሚያናግሩ ሰዎች ለቤተክርስቲያን ቅርብ ናቸው የሚጠነቁሉ ያው ደብተራውን በእርግጥ ከቤተክርስቲያን አልወጣም ግን እንዲህ አይነት ነገሮችን ማጽዳት ቤተ ክርስቲያን ግድ ነው እኔ እንግዲህ ልክ እንደነ መምህር ምረታብ የአዋጅ ነጋሪ ቃል ብለው ንቁ ብለው እንደሚጮሁት እኔም እየጮሁኝ ነው ንቁ ንቁ መለስ ስበሉና ቤተ ክርስቲያን አካባቢ በዙሪያ ያለውን ነገር ወቁ ንስሐ ገብቶ ሰው እንዳይጸና በዛው ባለበት እንዳይጸና የሚያደረገው ሌላ ኃይል አለ ንስሐም እንዳይገባ የከለከለው በንስሐ አባቶች እጅ ላይ መስቀል ብቻ አይደለም ያለው ንስሐ አባቶች ራሳቸው ምንም እንኳን የእግዚአብሔር ካህናት ቢሆንም የሚፈሩት ነገር ደግሞ አለ ማውጣት የሚፈሩት መናገር የሚፈሩት ማባረር ራሱ የሚፈሩት ዝም ብለው አፍ ለማዘጋት የሚሞክሩበት ጉዳይ አለ እባካችሁ መምህራን እባካችሁን ሊቀሊቃውን ተባካችሁን ትልልቅ ማዕረግ ያላችሁ ከአባ ለብሳችሁ በትልልቅ ወንበር ላይ ተቀምጣችሁ መልስን መልስ የምትሉ ባካችሁን ስትመልሱ ጎርጉራችሁ መዛችሁ አውጡ ከዛ አጽዱ ጊዜው ሁሉ ነገር ወደ ግልጥ የሚመጣበት ማንም ሰው የተሰወረ ነገር አለ ብሎ ማሰብ የማይችልበት ከታቦት በስተቀር ሚስጥር የለም በአሁኑ ሰዓት ከስጋው ደሞና ከታቦት በስተቀር ሚስጥር የሚባል ነገር የለም በቃ ታየ ተገለጠኩ እንኳን በዚህ ዘመን በህዝቅኤል በነቢዩ ህዝቅኤል ዘመን ተገለጠ ግርግዳውን ከፍተህ ግባ አለኝ ነድለህ ግባ አለኝ ነደልኩት ስገባ የእግዚአብሔር ካህናቶች በአል ለሚባለው ጣዋት ጣዖት ሲሰዋየኋቸው ነው የሚለው ግቡና ዩት ህዝቅኤል ላይ ስለዚህ የአይሁዱ ካህን በአዲስ ኪዳን ውስጥ መጥቶ የክርስቶስን ጥምጣም የክርስቶስን እሾክ አክሊል ምሳሌ አድርጎ ግን ደግሞ ቤተክርስቲያናችንን ሊያጎድፍ የሚችል አስተሳሰብ ቤተክርስቲያናችንን ሊያቆሽሽ የሚችል አመለካከትና አነጋግር አልተወገደም ቤተክርስቲያን ንጽኤት ናት እንመሰክራለን የዚህ ልጅ አባት እጅግ የሚገርማችሁ ነገር ቤተክርስቲያንን ከማሰራትም አልፈው ጸበል ቦታንም ራሱ እስከ ማሰራት ደርሰዋል ግን መናፍስትን የሚጎትቱ ናቸው በኮሜንት ላይ ይሄን እንድትናገሩ እፈልጋለሁ እኛም አገር እኛም ሰፈር እኔም መማቀው ሰው አለ ብላችሁ እውነት መሆኑን እንድትጽፉና ሰዎች እንድታስተምሩልኝ ይፈልጋሉ ይሄንን የማያምኑ ሰዎች አሉ በየሀገሩ እንዲህ አይነት ሰባቶች አሉ ባለአባቶች አሉ ደብተራዎች በነገራችን ላይ የት ክልል እንደሆነ መናገር አልፈልግም አብዛኛውን ክልል አብዛኛውን ዛ ክልል ጠንቋዮቹ ድሮ ደብተር የነበሩ ናቸው በማፍረስ በዝሙት በሴሰኝነት በጥንቆላ ሴቶችን በማማገጥ ያፈርሱና ድንግልናቸውን ከዛ በኋላ ወደ ጥንቆላ ይሄዳሉ ጠንቋ አይነት መጋረጃ ጋርዶ በስርአቱ ይፈርዳል ማለት ነው እና እንዲህ አይነት ሰዎች ናቸው ደግሞ የሚያቀላቅሉትም ጭምር የተለያየ ቅልቅል የሚፈጥሩትም እነሱ ናቸው ይቆየን ወደ ልጅቷ ታሪክ ልመለስ ስለዚህ ይህ አባት ጸጉሩን ከተቆረጠ ጊዜ ጀምሮ የሚያገባቸው ሚስቶች ዘር ለመተካትና ልጆቹን ለማብዛት እንጂ ለትዳር አልነበረም የሚያገባው ራሄሎ አልፈቀደችለትም የሚገርማችሁ በዚህም የተነሳ የዚችን የባለ ታሪካችንን ልጅ እናት ለመጀመሪያ ጊዜ አገባ ወለደ ሞተችበት ከዛ ሁለተኛ ሚስት አገባ የአስር ዓመት ልጅ ስትሆን ልጅ ሞተችበት ሚስቱ ማለት ነው በዚህ ገጠመኝ ውስጥ እጅግ በጣም ብዙ ድርብርብ የሆኑ አስገራሚ ነገሮች ነው የምትሰሙት የራሄሉ መንፈስ ሚስቶቹን እየገደለችበት ነው የመጣችው እንዲህ አይነት ገጠመኝ በየሰፈራችን ብዙ አለ ወይ እናት ብዙ ባሎችን እያገባች ይሞትባታል ወይ ደግሞ አባት ብዙ ሚስቶችን እያገባ ይሞቱበታል አይሰምርላቸውም ትዳርም ሰላምም አይሆንላቸውም ሰላም እንኳን ሲሆን ቀንታ አይነ ራሄሎ ትገላለች በነገራችን ላይ በመጽሐፍ ቅዱስ ውስጥም ልክ እንደዚሁ አለ ኢየሱስ ክርስቶስ የተናገራቸው ነገሮች አሉ በምሳሌ ተነግሯል በማቴዎስ ወንጌል ምዕራፍ 22 ከቁጥር 24 ጀምሮ እንዲህ እናየዋለን እንዲህም ብለው ጠየቁት ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ ሰባት ወንድማማች በእኛ ዘንድ ነበሩ ፊተኛውም ሚስት አግብቶ ሞተ ዘርም ስለሌለው ሚስቱን ለወንድሙ ተወለት እንዲሁም ደግሞ ሁለተኛው ሦስተኛውም እስከ ሰባተኛው ድረስ ከሁሉም በኋላ ሴቲቱ ሞተች ሁሉም አግብተዋታልና በትንሣኤ ቀንስ ከሰባቱ ለማንኛቸው ሚስት ትሆናለች አሉት ኢየሱስ መልሶ እንዲህ አላቸው መጽሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡም ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን የሕያዋን አምላክ ነው እንጂ የሙታን አይደለም አላቸው ህዝቡም ይህንን ሰምተው በትምህርቱ ተገረሙ ይላል ስለ ቃሉ የአምላካችን ስም የተመሰገነ ይሁን ምን ማለት ነው ሰባት ባሎች ያገባች ሴት ዝም ብላ አሁን ታሪኩ እነሱ ስለትን ሳይ ሙታን ነው የጠየቁት በዚህ ውስጥ ግን ሌላ ታሪክ አለ ምክንያቱም በመጽሐፍ ቅዱስ ውስጥ በኦሪት ላይ ሰባት ጊዜ አይደለም ከዛም በላይ በጣም ብዙ ባሎች አግብተው ልጅ ወልደው ግን ባሎቻቸው የሚገሉ ጭናቸው ላይ መንፈስ የተቀመጠባቸው ብዙ ሴቶች ይኖራሉ መጽሐፈ ጦቢትን ታቁታላቸው አይደለም መጻፈ ጦቢት የጦቢያ ልጅ ነው ጦቢት እና ወልደ ራጉዌል የምትባል አንዲት ሳራ የምትባል እህታለች ይህች እህት ጭኖቿ ላይ አስማንዲዮስ ወይም አስሞቴዎስ የሚባል መንፈስ ተቀምጦባት ባሎቿን ይገልባት ነበር ያው ስለዚህ ታሪካ ብዙ ታቁታላችሁ ብዙም አልተርከውም አቆመዋለሁ ስለዚህ ጭን ላይ ተቀምጦ ወንዶችን የሚገድል መንፈስ አለ ስታገባ ይቺ ሴት ባገባች በዛው ሳምንት ውስጥ ባሏን አልጋ ላይ አድርቆ የሚያሳድረው እንደገና ደግሞ ከዛም ባለፈ ደግሞ ተክዛ አዝና ቆዝማ እንድትኖር የማድረግ ባህር ያለው በነጋች ላይ የራሄሎ መንፈስ ወይም አስማንዲዎስ መንፈስ ሁለት አይነት ነው አንደኛው በቁም የሚገድል ነው በቁም ይገላል በቁም የሚገድለው በሁለት አይነት መንገድ ነው በቁም በገንዘብ በማሳጣት ድሃ በማድረግ ትዳራቸው ላይ እንዲህ አይነት ችግር በመፍጠር ሀሳባቸው ትኩረታቸው በሙሉ ኑሮን ለማሸነፍ እንዲሆንና እንዲፍጨረጨሩ በማድረግ ወሲብና ዝሙት ማነው ሩካቤ እንዳይፈጽሙ ባልና ሚስት እንዳይስማሙ በዚህ በኩል ይዘጋል ሁለተኛ በበሽታና በተለያየ አይነት ጥቃቶች ነው ወይም ስንፈተው በመፍጠር ወይም ደግሞ ስሜትን በመግደል በግርዛት ሴት ልጅ እንድትገረዝ በማድረግ ስሜቷና ፍላጎቷ በሙሉ እንዲጠፋ ለወንድ ልጅ ምንም ፍላጎት እንዳይኖራት በማድረግ ራሄሎ መንፈስ ወይም መንፈስ የአይነ ጥላ ሆኖ በመተወን ይህንን ተግባር ይፈጽማል አሁን ልነግራችሁ የምፈልገው ሴት ልጅ ጭን ላይ ተቀምጦ የሚገድልን መንፈስ ብቻ አይደለም ወንድ ደግሞ ወንድ ብልት ላይ ሆኖ ደግሞ የሚገድል ደግሞ ሚስቶችን የሚገድል እና የሚገርማችሁ አደለም መሞት ቀርቶ በቃ ልፈታሽ ይፈልጋለሁ ሌላ ሚስት ማግባት ፈልጋለሁ ብሎ አስፈቅዶ ሂድ አግባ ምንም ችግር የለውም ብላ እስከ መፍቀድ የምትደርስም ሴት ታሪክ ሂድ እንዲያውም ሴት አምጥተው እና አንዳንድ እናቶች አይታቸዋል በአንዳንድ ቴሌቪዥን ፕሮግራሞች ላይ ወንዶች እስከ ሰባ ዓመት ድረስ ስለማያረጁ ለሴት ያላቸው ፍላጎት ስለማይበርድ እኔ ስለማላስፈልገው ብለው ባላቸውን ለሌላ ወጣት ሴት የሚድሩ እናቶች አጋጥሟቸው አቁም እንደዚያን ነገር ውስ ውስጡን ሌላ ጉዳይ አለ በእርግጥ ግን ከላይ ከላይ ስታዩት የሚመስለው መተዛዘን ይመስላል በእርግጥ ደስ ይላል እንደዚያን ነገር በጣም ለባላቸው አስበው ደስ ይበለው ብለ አስበው ማድረጋቸው እንደ አለማዊ ስታዩት የሆነ ደስ የሚል ፍቅር አለው ሌላ ግን ማጥናት የሚገባን ነገር አለ እና ይሄ ልጅ ሲያገባ ሲሞቱበት ሲያገባ ሲሞቱበት ምንድን ነው እዚህ ውስጥ ያለው ብሎ መፈተሽ አልቻለም እሱ ላይ ያለው መንፈስ የሚፈልጋት አንዲት ሴት ሌላ ሴት ሌላ ሚስት አለች ብሎ ነው የሚያስበው የነበረው እንጂ ሌላ ነገር አያስበው አያቅም የእኔ ሚስት እስክትመጣ ድረስ ሞት አይቆምም ብሎ ነው የሚያስበው እና ሁለት ጊዜ ሚስት ሲሞቱበት እፍረት ይዞት መንደር ቀየረ ሰፈር ቀየረ አገር ቀየረ አሁን የመጀመሪያ እናቷ ልጅቷ እናቷ ስትሞት ሁለተኛ ላይ ያገባት ሚስቱ እጅግ በጣም አደገኛ ና አረመኔ ነበረች ትብሳለች እንዲውም የልጅቷ ናት በመስተፋቅር ነበር ያገባችው በመስተፋቅር ግን መስተፋቅሩ ደግሞ የሰራው በትክክል ሴትየዋ ለጣሁት መስዋዕት ሆና እንድትቀርብ ስለተፈልግ እንጂ እሱ ራሱ ምንድነ የሚባለው እንዴት ነው ከጠንቋ የበለጠ ልናውቅ ምንችለው አላ ከባለቤቱ ያወቀ ቡዳ ነው እንደሚባለው ራሱ የቃልቻ ልጅ ሆኖ በመስተፋቅር ሲያገባ አስቡት እንግዲህ እሱ ራሱ በመስተፋቅር እኮ ሊያገባ የሚፈልግ ሰው ነውና እንኳንም መጣሽ መንገዱን ክፈቱላት በሩን ክፈቱ ብሎ አይነት ነገርን ያስገባትና ወዲያውኑ መንፈሱ ሴትዮዋን እንገቷን ቆልሙ መሆን የገድላት አማሟቷም ጥሩ አይደለም ነው የሚባለው ከዛ ሁለተኛ ሌላ ሚስት ሲያገባ የሰፈር ሰው አንቅሮ ተፋው። አንቅሮ ተፋው ስላችሁ አግብቶ ስትሞትበት ይታወቃል የቃል መሆኑን ከዛ ልጁን ይዞ ጠፋ ልጁን ይዞ ጠፍቶ ሌላ ሴት ሲያገባ እንደገና ሁለተኛ ሶስተኛ ሚስት ደግሞ ታመመች ማለት ነው ወደ ሁለተኛ ሚስት ልምጣላችሁ ልጅቷ እንዴት የበቀል መንፈስ እንደተነሳባት ሁለት ወልዳ ነው ትሳለት የሄደችው ሁለቱ ወለደች በአራት ዓመት ውስጥ ኖ በስድስት አመት ውስጥ ነው እንጂ ከአራት አመቷ ጀምሮ እስከ አስ ዓመቷ ድረስ ልጅቷ ስድስት አመት ሴትዮዋ እዛ ቤት ተቀምጣለች ሁለት ልጅ ወልዳለታለች ሁለት ልጅ ወልዳ ሞተች ሶስት ልጅ ይዞ ከዛ መንደር ጠፋ ግን በጣም ከባድ ህመም ነው ያ ቤት አመመችው የሚገርማችሁ እቺ ሴትዮ የሞተችው በልጅቷ ምክንያት ነው እቺ ልጅ እንቺ የገደለቻት ማለት ይቻላል የገደለቻት ግን ይሄ ነው በሚባል መሳሪያ አይደለም በእናቷ መንፈስ ነው የእናቷ መንፈስ ልጅቷ ላይ አርፎ ነበረ እና በህልም እየመጣች እናቷ ታናግራታለች እኔ እናትሽ ነኝ በእውን እኔ ልታገኘኝ የምትፈልጊ ከሆነ ወደ ጫካ ገብተሽ እንገናኝ ትላታለች እና ጠዋት ተነሳ ልጅቷ በልጅ ጭንቅላቷ የሰባት ዓመት ልጅ ሆና ድክ እያለች እንግዲህ በዛ እድሜዋ ጫካ ስትገባ እናትየዋ መታጠገባ ታናግራታለች። ግን መንፈሱ ነበረ በእናትዮዋ መልክ መስሎ የአየር ጋኔን የሚባለው ልውሳነ ስጋ ጋንንት ስለሆነ ወይም ደግሞ ካልእ ፍጥረት ወይም ሰበዳት ከሚባሉት መካከል አይነት መንፈስ ስለተዋረሳት የመጀመሪያ እናቷን ልክ እናቷን መስሎ መቶ የሚገናኛት የነበረው በነገራችን ላይ ይሄንን ትምህርት በማስተምርበት ሰዓት ያመንክ እመን ያላመንክ የራሱ ጉዳይ አይመለከተኝም ምክንያቱም እንዳለ በአይኔ ስላየ እርግጠኛ ስለሆንኩኝ ነው ይሄ ነገር ለስብከት ለአገልግሎት ወደ ገጠር በሚሄድበት ሰዓት አራት እናቶችን አናግሬ በአካል በስነ ስርአቱ መጥቶ ፊት ለፊት አይተነዋል ለሚሉት አባቴን አይቻለሁ ይላሉ ወንድሜን አይቻለሁ ይላሉ ቤቱን ሀብቱን ንብረቱን ሳያወርስ የሞተ ቤተሰብ ኖሯቸው ዱቢፍቱ ወይም አኬራ ዱቢፍቱ ወይም ሙታን ሳብ የሚባል ቦታ ሄደው ራሱ ሰውየው ተነስቶ ከሙታን ማከል ከመቃብር ተነስቶ ሲያናገርን አይተናዋል ነው የሚሉት በእርግጥ እነሱ ያሉት ራሱን ነው የሚሉት እኔ ግን እነሱ ያዩት እሱን ራሱን ሳይሆን መንፈሱ እሱን ተመስሎ ልቡሳን አጋርንትም ስለሆነ ልቡሳን ስለሆነ የሰውየውን አካል የመሰለ ቅርጹን እየቀያየረ መጥቶ ይገለጥላቸዋል አንዷ ሴትዮ እንዲሁም የዚህን የአኬራ ዱቢፍቱ የሚባለውን የሙታን ሳቢ የሚባለውን ህግ ጥሶ መጥቶ ነክቶኛል ጉንጨን ነክቶኛል ነው የሚሉት ህጉን ጥሶ ህግ መነካካት አይቻልም የዚህን ያክል እምነት እንድንጥልበት መንፈሱ እንዴት እንደሚሰራ ይሁት ይሄ እንዴት ሊሆን ቻለ ልትሉ ትችላላችሁ እንግዲህ በሁለት መንገድ ነው ይሄ የሚሆነው አንደኛ መንፈሱ ሴትያ መንፈስ መሆኑን ስትጠራጠር ስለነበረ ሊያሳምናት ነው እኔ ራሴ ነኝ ብሎ ሊያሳምናት ያደረገው ነገር ነው እንጂ የሞተ ሰው አይነሳም ሁለተኛ ነገር የሞተን ሰው ማስነሳት የሚችለው ብቻ ነው የሞተን ሰው ማስነሳት የሚቻለው እግዚአብሔር ብቻ ነው ከሞተበት ከሲኦል መውጣት ማስወጣት የሚቻል ቢሆን ኑሮ መናፍስ እንደገና የሞቱትን ሰዎች ይዘው መጥተው እዚህ ምድር ላይ የራሳቸውን ኑሮ ያኖሯቸው ነበረ ሌላ መንደር ይመሰረቱ ነበረ ይሄ ግን በእግዚአብሔር ዘንድ ነው ብቻ የሚቻለው እንጂ በማንም ዘንድ አይቻልም ስለዚህ እንዴት ሊሆን ቻለ እንዴት ነካት መንፈስ ከሆነ እንዴት ነካት ሲባል አንደኛ መንፈሱ መንካት ይችላል መንፈስ ራሱ መንካት ይችላል ምክንያቱም መንፈስ ስለ ምንድን ነው ከሰው ተፈጥሮ ባህሪ ስለሆነ መንካት ይችላል ነገር ሲነካት በስነሳቱ ስጋን የነካይ ነው የምትለው ምንም የጭስ ምልክት ወይም የትነት ወይም ሌላ አይነት ምልክት የሰው ትንፋሽ ነው የሸተተኝ ነው የምትለው ይሄ የምን ምልክት ነው መንፈሱ አንዳንዶች ጠንቋዮች እና ደብተራዎች ላይ ያለው መንፈስ ሰይጣን ከሆነ በርቀት ርቀት ብሎ በሁለት ሜትር ና በሶስት ሜትር ርቀት የሞተውን ሰው ወይም ሙታንሳቢ ተብሎ የሚባለውን ሲስተም ያሰራል ያናግራል ለምን ከተጠጋች በእጅ የሚነካ እንደ ጭስ ነገር ነው አጋንንት ከሆነ ግን ስጋ መልበስ ስለሚችል አጋንንቱ ወይም ደግሞ ጋኒን የበረሃ ጋኒን ቅርጹን መቀየር የሚችልን አካል ያለውም ስላለ ይሄ መንፈስ ሲሆን መቶ መንካትና መገለጥ መታየት በአይን መታየት ይችላል ማለት ነው ይሄ ነው ልዩነቱ ወደ ቁም ነገሩ እንምጣል እና ልጅቷ እናቷን ታገኛት ነበር በልጅነቷ ልክ ይቺ ሁለተኛ ሚስቱ ከሞተች በኋላ ግን መታ አግኝታኛ ታቀም ነው የምትለው ለምን ውስጥ ገባች በቃ ሁለት ጊዜ ሶስት ጊዜ በአመት በአመት አግኝታኛለች የምትለው በአመት በአመት ሁለት ጊዜ ወይም ሶስት ጊዜ አግኝ ከሰባት ዓመት የጀምረ እስከ አስር ዓመቴ ድረስ እናቴን ሶስት ጊዜ አግኝቻታለሁ አለ ነው የምትለው ከዛ በኋላ ግን በህልሜ የአስራስድስት ዓመት ነው የአስራ አምስት ዓመት ሾኛ ይቻታለው ያየኋትም እኔ ውስጥ እንዳለች ነው የተረዳሁት እናቴ ከኔ ጋር እንዳለች ነው የምረዳው አባቴን የሚያገቡ ሴቶች በሙሉ በኔ በኩል እንደሚሞት ያወቁት ቅርብ ጊዜ ነው የምትለው ቅንአትም ስላደረባት ነው ልጅቷ ላይ ቅንት መንፈስ አለ የቅንአት መንፈሱ ሁለት አይነት ነው አንደኛ ሴትዮዋ ልጆቿን ስታሳድግ ያቺ ሁለተኛ ላይ ያገባችው ሴትዮ ልጆቿን በምታሳድግበት ሰዓት የችኛዋ ልጅ በድላት ነበረ እና የበደለቻት በእርግጥ ልጅቷ ተንኮለኛ ስለነበረች ነው ልጅቷ ተንኮሏ እናቷ ሞታ አባቷ ሌላ ሴት ስላገባባት ነው እናቷ በመሞቷ አዝናለች ሁለተኛ ነገር አባቷ ሌላ ሴት በማምጣቱ አዝናለች በማምጣቱ ምን ማለት እንደሆነ ባይገባትም ግን ሴትዮዋ ስትበድላት እናቴ ብትኖር ኖረ እኮ እንደዚህ አልሆንም የሚል ስሜት ነው የሚያድርባት የነበረው ይህን ስሜት ግን የሚፈጥረው ያው መንፈሱ ነው እና ሰውየውም ደግሞ ራሄሎ መንፈስ ስላለበት ሚስቶቹ ይሞታሉ ላላ ያለችው መንፈስ ትገላለች ትብብሩን አያችሁት ዙሪያ ጥምጥሙን ሚስቶቹን ለመስዋዕት የሚቀርቡት በልጁ ቢላነት ነው ልጁ ቢላነች ማለት ነው ሰውየው ደግሞ እጀታ ይዞ የሚያርድ ነው ማለት ነው እንግዲህ ሚስቶቹ የሚሞቱት በልጁ ቢላነትእና በእሱ በሱ እጅ ምክንያት ነው እና ማታ ማታ ሲመጣ አባዬ እንደዚህ እንደዚህ አርገኝ እንደዚህ አርገኝ ብላ ስትናገር ከዛ በማግስቱ ደግሞ ትጠፈጥፋታለች መልሳ ትቀጣታለች በምግብም በምንም በብዙ ነገር ትበድላታለች ልብሷ ላዋ ላይ ልቅ ብሎ እስከ አራት ዓመትና እስከ አምስት ዓመት ድረስ አንድ ልብስ ብቻ የምትለብስበት ሁኔታ ነበረ ልጅ ማለት ነው አስቡት እንግዲህ እናቷ ከሞተች ጊዜ ጀምሮ እቺ ሴትዮ ሞት እስካለችበት አመተ ድረስ አንድ ልብስ መልበስ በጣም ከባድ ነው ማለት ልብሶቿ እንዳሉ ናቸው ሌላ አልተገዛላትም ቅያሪ ልብስም የላትም ነው ይኔ አባባል እንጂ አንድ ልብስ ብቻ ነው የምትለብሰው ማለት አይደለም ግን ቅያሪ ለልጆቿ ስትገዛ ለእሷ ለዚችኛውም ልጅ አትገዛላትም ኑሯቸው ግን የከበደ ሆነ አይደለም ይህን ተንኮል ጀመረች ሶስተኛ ሚስት የመጣችው ክፍል ሀገር ነው ሌላ ክፍል ሀገር ቀየረ እስካሁን ድረስ ወደ አዲስ አበባ አልመጣም ይሄ ሰው ከዛ ክፍል ሀገር ቀየረ ሌላ ሚስት አገባ ሶስት ልጆችን አሉኝ እነዚህ ልጆች ከኔ ጋር ሆነው ማግባት የምትፈልግ ሴት ካለች ትምጣ ብሎ ለሰዎች ተናግሯል የሚመጣ ሰው ሲጠፋ በመስተፋቅር ይሰበስባል ያው የአባቱ ልጅ ስለሆነ መስተፋቅር መስራት አይከብደውም ነግሬያቸዋለሁ ቅድም ሳወራ ድሮ ደብተራ የነበሩ ሰዎች ሲያድጉ ምን ይሆናሉ ብያቸዋለሁ ወይም ደግሞ ከቤት ክርስቲያን ሲባረሩ በዝሙትም በምንም ምክንያት አመንዝረው ሲያፈርሱ እና ደግሞ በከፍተኛ ወንጀል ወይም ደግሞ በጥላቻ በጸብ በሆነ ነገር ሲባረሩ ጭልጥ ብለው ወደ ጥንቆላውን የሚገቡት ከዛ እየቆዩ ሲመጡ መንፈሱ ራሱ ሲፈልግ ሻን በሶ ከሆነ ላዩ ላይ ያለው ያስጠመጥመዋል አስቡት ድሮ የምን አይነት ሰው ነበረ እንግዲህ ደብተራ ነበረ ብያቸዋለሁ ሲፈልግ ሻን በሶ የሚባል መንፈስ ወይም ቃድር ተወከል የሚባሉ የእስላም ዛሮች አሉ እነሱ ሲኖሩበት ይጠመጥማል ሲፈልግ ደግሞ ራሄሎ ስትኖርበት ቀሚስ ሲለብስና ኩል ተኩሎ ሹሩባ ተሰርቶ እንደዛ ይሆናል ሲፈልግ ደግሞ ጫንገር ሲኖርበት ደግሞ ራሱን ባለንጋ እየገረፈ ደግሞ ብልቱን በእጁ እየነካ ዘሩን ያፈሳል እንዲህ አይነት ነገሮች ነው እንግዲህ ልጁ ላይ የሚታዩት አባትዮ ላይ የነበረው ነገር ልጁ ላይ እንደዛ ነው የሆነው እና በሚገርም ሁኔታ አባትና ልጅ አልተስማሙም ግን ወንድሞቿ አንድ ሴትና አንድ ወንድ የተወለዱት ከዛችኛው ሴትዮ እነዚህ ልጆች ታናናሾቿ ናቸው አስቡ ታላቅ የላትም ታላቅ ቢኖራትም አባቷ ከሌላ እሷ ከመወለዷ በፊት የተወለዱ ናቸው የተወለዱ ከሌላ ሴት የወለዳት ናቸው እና አብረውት አይኖሩም ከሱ ጋር አብረው አይኖሩም ግን ሰውየው ከአንድ ሀገር ወደ አንድ አገር ሲዘዋወር ብዙ ገንዘብ ስላለው ቤት እየገዛ ነው የሚዘዋወረው ቤት ይገዛል ይሸጣል ይገዛል ይሸጣል ካልተመቸው ሰፈሩ እንዲህ አይነት የሞት የምናምን የዝሙት ወይም ደግሞ አንዳንድ ውርደት ምናምን ሲያጋጥመው ቤት መቀያየር ነው ስራው እና በህይወት ዘመኑ አንድ ቦታ ረግቶ አያውቅም። እና የመጀመሪያ ልጁ የመጀመሪያ ልጁ ሁልጊዜ ይደውልለታል ግን ሊያቀርበ አይፈልግም ገንዘብ ቸግሮኛል ትሰጠኛለህ ይለዋል ሲሰጠው ልጁ ያንን ገንዘብ ይዞ ሄዶ ይጠጣበታል ያጨስበታል ይቅምበታል ያመነዝርበታል መልሶ ይደጉላል ከዛ እንደገና ሁን ብር ይሰጠዋል እንዲህ ነው የሚያደርገው ብር ካልሰጠው ልጁ ይሞታል እና እኔ ብር ምሰጥህ እንድትሞት ስለማልፈልግ ነው ስለምትሞት ነው ካልቃምክ ካላጨስክ ካላመነዘርክ አንተ ላይ ያለው የሚገልህ ስለሆነ ላይህ ሞትህን ስለማልፈልግ ነው እንጂ አልሰጥህም ነበረ ብሎ ነው የሚለው የሚገርማችሁ ነገር እና አንዳንድ ቤተሰቦች አሉ እንዲህ አይነት ነገር ያላቸው አይታችሁ ከሆነ በጣም የሚገርም ነው ገንዘብ ይሰጧቸዋል ሀምሳ ብርና መቶ ብር ተቆራጭ ይደረግላቸዋል ተቆራጩ ለምንድን ነው ለጫት መቃሚያ ለሱስ ማብረጃ ለሲጋራ ማጨሻ እና ዛሩን ለማረጋጋት ተብሎ የሚሰጥ ገንዘብ ነው በየቤቱ እንዲያነ ነገር አለ ስጡት በቀን በቀን እየመጣ ይወስዳል ስጡት ይላል ይሰጠዋል አንዳንዱ ቤት አያድርም አንዳንዱ ቤት ያድራል ብር ለመውሰድ ብቻ የሚመጣለ ስለዚህ ይህም ልጅ እንደዛ ነበር ያው የቃልቻው ልጅ በዚህ የተነሳ ይቺ ልጅ ይህንን ልጅ አትወደውም እያደገኝ ስትመጣ በተለይ እየጠላችሁን የመጣችሁ እና ሶስተኛ ያገባት ሚስት ደግሞ የዋህና ገር ነበረች በመስተፋቅር መንፈስ ፈዛና ደንዛ እንደ እንደገረድም እንደ ገረድም ሆና የምታገለግል ጭን ክፈች ስትባል ከፍታ አምጭ የተባለችን የምትሰጥ ዝጊ ስትባል የምትዘጋ ተኝ ስትባል የምትተኛ ናይ ስትባል የምትመጣ ሁሉ ነገር ላይ የምትታዘዝ ናት አይደለም አደለም አባትየው ቀርቶ እቺ ባለ ራሱ ታዛታለች እና ጭራሽ አሁን የቤትም መቤት ሆነ ቁጭ ያለች ማናት ልጅቷ ሆነች ጭራሽ ቡና ፊልኝ ብላ ማዘዝ ጀመረች አስቡት የአስር ዓመት ልጅ ሆና ነው የሞተችባት ከዛ ቀጥሎ ቤት ቀይሮ ቤት ገዝቶ ሌላ ሚስት እስከሚያገባ አንድ አመት ከምን ሌላ ሴት የመጣችው የስንት ዓመት ልጅ ሆና ነው አስራ አንድ ዓመት ወይም አስራ ሁለት ዓመት በሉት የአስራ ሁለት ዓመት ልጅ በእናቷን የወጣችው ሰውነቷ ገዘፍ ያለ ነው ወፍራም ናት? ስለዚህ ወፍራም በመሆኗ ና አንዳንድ ጊዜ ከእናታቸው ወይም ከአባታቸው ከሚወርሱት አካል የተነሳ ትልቅ የሚመስሉ ልጆች አሉ በቁመትም ረጅም የሚመስሉ ልጆች አሉ እድሜያቸው ግን ትንሽ ነው ብዙ ልጆች ያጋጥሞኛል እንደዚህ ስለዚህ ይቺ ልጅ ትልቅ ነው የምትመስለው 12 ዓመቷ ነው ግን ቡና ፊሊስ ትላት ታፈላለች ቡና ትጠጣለች ለአባዬ እንዳት ካለቻት ካለቻ ትሻል ነግርም ልጅ ነው የምትላት አብረው ይጠጣሉ ይጮታሉ ይስቃሉ ግን ይችኛዋ ልጅ የችኝ ሴት ዮ ስትወዳትና ሲቀራርቡ በጣም ስታከብራት እና ሲቀራርቡ እናት ስለሆነችላት ወይም ደግሞ እንዴት ነው አላ እንደ ባሪያ ስለሆነችላት መም እናትነት ኳና ጊዜ ለልጅ ባርነት ነው በነገራችን ልጆች ማየ ብለው ይጣሩ እንጂ ባፋቸው እናቶቻቸው እ ባሪያዎቻቸው ናቸው እኒ አሁን ለእናቴ ልጅ በሆንም እናቴ ግን ለእኔ ባሪያ ይናት በፈቃዷ ነው ባሪያ ሆነችልኝ ለምን ማንኛውም ነገር ለዚህ ስትል ታደርገዋለች ባሪያ ለገንዘብ ሲል ወይም ደግሞ እንዳይሞት ሆዱን የእለት ጉርሱን የአመት ልብሱን ላለማጣት ብሎ ሊገዛ ይችላል እናት ግን ለልጆቿ ስትል ስለምትገዛ ውስጥ ውስጡን በውስጥ አዋቂነት የፍቅር ባርነት አለበት የልጆች ፍቅር የባል አይደለም የልጆች ፍቅር ባርነት አለበት የባል ፍቅር ባርነት የሚኖርበት ፍቅር ካለ ነው በትክክለኛ ከባል የሚመጣ ፍቅር ካለ ነው እንጂ እናትነት ውስጥ ያለ ባርነት ወይም አባትነት ውስጥ ያለ ባርነት በጣም ከባድ ነው እናት ከሌለች ደግሞ አባት ባሪያ ሆኖ የሚያሳድግበት ጊዜ አለ ልጆቹን ጥርሱን ነክሶ የሙት ልጆቹን በቃ አንገቱን ደፍቶ ልጆች ላሳድግ ብሎ የሚያሳድግም ደግሞ አለ በጣም በጣም ምስኪን የሆኑ አባቶችም አሉ ምስጋና የሚገባቸው ያልተዘመረላቸው ያልታወቁ ውጤታቸው ብቻ ደግሞ በግራጁዌሽን ጊዜ ልጆቻቸው ሲመረቁ ለቁም ነገር ሲበቁ ሲያገቡ የተለያየ አይነት ማድረግ ላይ ሲደርሱ የሚፈለገው ደረጃ ላይ ሲደርሱ ብቻ ውጤታቸው የሚታይላቸው ግን በመሀል መሀሉ አይነገሩም የሚባል ነገር ልጆች እንዴት እንዳደጉ አያውቁም ተመርቀው ስራ ሲይዙ ብቻ ነው ብዙ ነገሮችን የሚያስተውሉት እና አባት ወይም እናት እንዴት እንዳሳደጉ የምንረዳው መሀሉ ሲነገርን ነው እና ይሄ አሁን የመጣችላት ሶስተኛዋ እናት ለልጅቷ ተመችታት ነበር ራሄሎ ግን ደስ አላላትም ባልየው ላይ ያለችው ራሄሎ ስለዚህ ምቾት ለልጆቹ ምቾት አስቡት ልጆቹን ገላቸውን አጥባ ልብሳቸውን አልብሳ ልብሳቸውን እያጠበች ምግባቸውን በሳቷ አድርሳ ቤቱን ቀጣል ጋር ስራተኛ ያስፈልግም ብላ ቤቱን ቀጥ ያዘችው ሚስቱ ግን በማን አይን አልተወደደችም በራሄሎ መንፈስ አይን ልጅቷ ላይ ያለችው መንፈስ ወይም ደግሞ ቺ ባለታሪካችን ላይ ያለችው መንፈስ የእናትየዋ የዛር መንፈስ ቢሆንም ግን ቡና ብላ ልጅቷ በምታፈላ ሰዓት ሴትየዋ በምታፈላ ልጅቷ ላይ ያለው መንፈስ በእናትየዋ ተመስሎ ስለሚረጋጋ ዝም ብሏል በነገራችን ላይ ቡና አፊልኝ የሚለው የእናትየዋ የዛር መንፈስ ነው በህልማ ታይታታለች ቡና ስጠጣ እናቴ በህልሚ አይቻታለሁ አፊልኝ የምለው ለዛ ነው ነው የምትለው ስለዚህ እናቴ እኔ ውስጥ ሆና ቡና እየጠጣች ስለሚመስለኝ ነው አፊልኝ የምለው ነው የምትለው ልጅቷ ይገርማቸዋል ዛሩ ግን በተዘዋሪ መንገድ ቡና አስፈልቶ እያስካደማት ነው በነገራችን ላይ ገና አሁን ወደፊት የምነገራችሁ ነገር አለ ይገርማችኋል ይሄ ቡና ፊልኝ የሚለው ነገር ወደ ምን እንደደረሰ አባትየው በድብቅ የሚያሳድገውን ያኛውን ጎረምሳው ልጁን አንድ ቀን ከልጅቷ ጋር ያስተዋውቃታል አለሽ ተዋወቂ ይላታል እና በጥሩ አይን አላየችም ገና ስታየው ፊቷን ጭምድድ ያገች ምንሆች እንደዚህ ለምን ታየዋለች ሰት ጊዜ ዱርዬ ነው እንደዚህ አይነት ልጅ እንዲኖረ አልፈልግም ሲያዩትም ባለጌ ይመስላል ጥሩ ሰውም አይደለም ምናምን ብላ ተናገረች በጣም ነው የገረመው አባትየው ምንም ነገር አልነገራትም እና ይህንን ነገር አወኩት ነው የምትለው እሷ ገና እንዳየውት የተረዳውት ግን የሚገርማችሁ ጸጉሩ አለች ስትናገር ጸጉሩ ኖርማል ነው የተቆረጠው አለባበሱም የተዘከረክ አይደለም ለምን አባትየው ፊት ሲመጣ እንደዚህ ሆነ ላይ ነው የምፈልገው ስለሚለው ብር ሊወስድ ሲመጣ ሁልጊዜ ኩል ሆኖ ነው የሚመጣው በጣም አምሮበት ነው የሚመጣውና በር እንዳይከለከል ገንዘብ እንዳይከለከል እንደዛ ይሆናል ግን አውቃበታለች በጣም ያው አይኗ በደንብ ነው የሚለየው የሚገርማችሁ በእሷ ውስጥ ግን የእናቷ መንፈስ ወይም ደግሞ እናቷ አሉ ማለት ይቻላል እናቷ ስላችሁ ራሳቸው ሳይሆን በቃ እናቷ ራሳቸው እየኖሩ ነው ማለት ይቻላል በተግባር ነው ምላችሁ ልክ የእናት ኑሮ ነው እየኖረች የነበረው ታሪክ ስትጠይቅ በኋላ ካደገች በኋላ እናት ምን አይነት ሰው ነበረች ብላ ስትጠይቅ እናትሽማ አንቺ እንቺ እኮ እናትሽ ነሽ መልክ ብቲ ባህሪ ጸባይ አካሄድ አነጋገር ሁኔታ ምንም እኮ የምትለዩ ነገር የለም ብለው ነግረዋታል ይህን ያወቀችው ድሮ እናቷ ትኖር የነበረችበት ሰፈር ሄዳ ለአንድ ዓመት ያክል ስለተቀመጠች ሲያዩዋት ሆ ከስንት ዓመት በኋላ ራሷ እናት ትምጣ ተምጣ ብለው ነው የገረማቸው ከስንት ዓመት በኋላ ራሷ እናት ተመልሳ መጣች የሞተችም ሁሉ አልመሰለኝም ሩቅ አገር ሄዳ ቆይታ የመጣች የመሰለኝ እናትሽ እንጂ አሁን ል አንቺ ልጇ ነኝ ብትኝ አላምንም ነው ያሏት ለምን እናትያ በሞተችበት እድሜ ነው ልጅቷ እዛገር አገር ሄደችው የልጅቷ እናት በሞተችበት እድሜ ነው ልጅቷ እዛ አገር ሄደች እና ራሷ የመጣች ነው የመሰላቸው የሚገርማችሁ መንፈስ ሲያመሳስል እጅግ በጣም ነው የሚገርመው ስንወለድ ስንወለድ በጣም የሚገርማችሁ ነገር የመጽሐፍ ቅዱስ ሀሳብ ምን ያህል እውነት እንደሆነ የምትረዱት በዚህ ምድር ላይ ሰይጣን ስልጣን አለው መንግስት አለው ዙፋን አለው ይህም ማውቅ አለባችሁ ልክ እንደዛ ህገ መንግስትም አለው ብያቸዋለሁ እና ስንወለድ ልክ አውደ ነገስቱ ላይ ያለው ማንነትን ሊተክልብን ስለሚፈልግ ለምሳሌ ግንቦት ወር የተወለደ ሰው ግንቦት ወር ውስጥ በከፊል ሚያዚያ ደግሞ በከፊል ይወስዳል ይህንን ራሱ መንፈሱ እንግዲህ ሲሰራው ሲያዋርስ ነው እንደዚህ የሚያደረገው የአንዱን ወር ሙሉ በሙሉ እንትን አይልም አጉል የሆነ ቦታ ላይ የሚወልዱም ስለሚኖሩ ከግንቦትና እና ከግንቦት ግማሽ ግማሽ ይወስድና በሚያዝያ ወር የተወለዱትን ሰዎች ባህሪና በግንቦት ወር የተወለዱ ሰዎች ባህሪ በአንድ ሰው ላይ ሊያቀላቅሎ ለማሳየት ይሞክራል ይሄ ለምንድን ነው አንድን የተጻፈን ባህሪ ብቻ ይዞ ከሄደ ይነቃበታል መንፈሱ ይታወቅበታል ስለዚህ እንዳይታወቅበትና እንዳይነቃበት ምንድነው የሚያደረገው አንዳንዱን ጥሩ ጥሩ ባህሪ ይሰጣል አንዳንዱ ደግሞ ለመንፈሱ ግብር የሚሆን ባህሪ ይሰጣል ጥሩ ጥሩ ስላችሁ ለምሳሌ መብላት መጠጣት ሀብት ማግኘት ገንዘብ ደስታ ፍቅር ልጆች ይሄ ይሄ አሁን ሶሻል ላይፍ ስታዩት አሪፍ ነው ግን ከዛኛ ወር ደግሞ ሌላ ባህር ያዋርሳል የሚገርማችሁ እሱን በሌላ ጊዜ አንዲት ትግ ከዚህ ት ነገሪያቸዋለሁ እስካሁን ፍቃድ ስላልተሰጠኝ ነው የኮኮ ቆጠራ እየተከተለች ምን አይነት ህይወት ላይ እንደደረሰች ተናግር ያለው እሱን አቀርብላቸዋለሁ በሰፊው ሌላም ሁለት አይነት ወጣቶች አሉ ከፈቀዱ እንግዲህ ከነዚህ ውስጥ አንዱን አቀርብላቸዋለሁ በሰፊው በትንታኔ ይመጣላቸዋለሁ መጋቢት ወር ላይ ማነው ግንቦት ወር ላይ የተወለዱ ሰዎች ግትር ናቸው እኔ ያልኩት ይሁን ነው የሚሉት በአመኑበት የሚጸኑ ናቸው በፍጹም ጠንቀቃዎች ናቸው እዳ ውስጥ መዘፈቅ አይወዱም ምናምን ይላል ብዙ ነገር ነው የሚያወራው ጠንቃቃዎች ናቸው ቁጥብ ናቸው ስሜታዊም ናቸው በጣም ስሜታዊ ናቸው ብዙ ነገር ነው የሚገልጸው በሚታይ ነገር ያምናሉ እነሱ ካላመኑበት ማንም ሰው ከዛ ቦታ ላይ ሊነቀንቃቸው አይችልም በፍጹም እና ወይ ስራውን ትተውት ወይም ጉዳዩን ትዳሩንም ትተውት ይወጣሉ እንጂ እነሱ ያመኑበትንም ነገር ሰዎች ሼር አድርገው ካልተቀበሏቸው በፍጹም አይቀበሉም እንግዲህ አሁን ከሚያዝያ ግማሽ እስከ ግንቦት ግማሽ ድረስ ያሉ ሰዎች ማለት ነው ሙሉ ግንቦት እንዳይል እንግዲህ ሙሉ ግንቦት ውስጥ የተወለዱ ሰዎች አንድ አይነት ባህር ይዘውበት ነው የሚሄዱት ከዛም ሊያዋርስ ሲፈልግ ያቀላቅላል የሰው ንብረት እጃቸው ከገባ ጠንቃቃዎች ናቸውን እንዲሰበርባቸው ና ባለ እንዲሆኑ አይፈልጉም ከዛም ባለፈ ደግሞ ባይኖራቸውም ባዶዎች ሆነውም እንኳን አለኝ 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 ችግር የለውም አለኝ ብሎ የማለት ባህሪ አለባቸው ይላል እስቡት እንግዲህ በባዶ ምንም ነገር ሳይኖር እንዲህ አይነት ነገሮች በእቃ በንብረት ብቻ አይደለም ውስጥ ባለው ሰላምም ጭምር ነው ሰላም ሳይኖራቸው ሰላም አለኝ ይላሉ ማንነታቸው በሙሉ ተሰርቆ ተዘርፎ እያለ ሁሉ ነገር ጥሩ ነው በጎ ነው አሪፍ ነው ይላሉ እና ለጎርቤት ለማን ደስ ይበለው በማለት የኔ መውደቅ የኔ መታመም የኔ መቸገር የኔ ማጣት ማንም ደስ እንዲለው አልፈልግም በማለት አይችሉም እንጂ ሁሉም ጎረቤት ያደረገውን በሙሉ እነሱ ቢያደረጉት ደስ ይላቸዋል እና እዛ ቤት የተገዛ ቃ ቤት ይገዛል እዛ ቤት የተደረገ ነገር ቤት ይደረጋል ከፈስ ጀምሮ ማለት ነው ቤት ሲፈሳ እዚህ የሚፈሳል ና ሁሉ ነገር የሚኮረጅ ነው የሚሆነው ና እኔም አይነት ይችላለው አይነት ነገር ሁሉም ቤት ሁሉም ቤት እዛ ቤት የተደረገውን ነገር እኔ ቤት አደርጋለሁ ይሄ ምንድ አለኝ ወይም ደግሞ እናንተ ያላቸው ሁሉ እኔም እንዲኖረኝ ይፈልጋሉ የሚል ስሜት እንዲያደርባቸው ያደርጋል ነው የሚለው በዚህ ወር የተወለዱ ሰዎች አፍቃሪ ናቸው ልባቸው ያፈቅራል በጣም ንጹሀን ናቸው ና ከዛ ደግሞ መልሶ ወሲብ ላይ ግን ዜሮ ናቸው አይችሉም ነው የሚለው ሩካቤ ላይ አያቸው አይደለ መንፈሱን ሲያዋርስ ይሄ ማለት አይነ ጥላ እንድትከለክል እየፈቀደላት ነው ያፈቅራል ልቡ ንጹህ ፍቅር አለው ከጓደኛው ጋር በሚገናኝበት ሰዓት ግን ስንፈት ወሲብ እንዲፈጥር ይፈቅድለታል ከዛ ደግሞ በጣም ቁጥብና እጅግ በጣም ጠንቃቃ ነው ነው የሚለው ከፍቅር ጋር በተገናኘ የተናገረ ሁለት አይነት ነገር ነው አፍቃሪ ነው ግን ደግሞ ወይ ሴት ከሆነች ወይም ወንድ ከሆነ ለተቃራኒ ጾታ ጓደኛቸው ምንም የሚያደርጉት ነገር የለም ምንም በዚህ የተነሳ ጸብድ ይነሳ አይነ አነገሳት ማለት ነው በገንዘብ ለማደግ ያላቸው ፍላጎት በጣም የዘገየ ነው ማለት ጠንቃቃና ፈሪዎች ስለሚሆኑ ከስራለው የማለት የሰው ንብረት ይበላሽብኛል ይጠፋብኛል በማለት ስለሚፈሩ የማደግ አቅማቸው በጣም እንትን ነው የዘገየ ነው ግን ደግሞ አንዳንድ ም ወይም ኩርፊያ ወይም አንዳንድ ችግሮች ውስጣቸው ሲደርስባቸው አድፍጠው አድፍጠው በጣም ቆይተው የሚያጠቁ ናቸው እና በውስጣቸው ረጅም ጊዜ ሚስጥሮችንና ነገሮችን አምቆ የሚያዝ አቅም አላቸው ይላል አስቡት እንግዲህ ይቺ ልጅ ምን አይነት ባህሪ እንዳላት አሁን ከኮኮብ ጥናቱ አንጻር ባህሪዋ እንዴት እንደሚገለጥ በዚህ ውስጥ ማየት ትችላላችሁ ይሄ የሚያሳየው በጣም ከባድ ነው እና ዝም ብሎ እንዲሁ ከምር ተነስቶ የሰው ልጅ እድሉ አይጻፍም በመጽሐፍ ላይ እድሉ አይደለም የተጻፈው መንፈሱ በፈቀደው መንገድ በጠንቋይ አስተሳሰብ በበናፈስታዊ በዛር አስተሳሰብ ወይም ደግሞ ቤት ውስጥ በሚከደም በሚመለክ በበአድ ልኮ መልክ ከሆነ የተወለደች ውቺ ልጅ በቀጥታ ይሄ አውደነገስቱ ነገስቱ ወይም ደግሞ የክኮ ቆጠራው ወይም ደግሞ የመናፍስት አሰራሩ በህይወቷ ላይ ስራውን መስራት ይጀምራል በዚህ ወር ስለተወለድኩኝ እንደዚህ ይሆናል ብላ ስለምታምንም ጭምር ስራውን መስራት ይጀምራል እንደዛማ ባይሆን ኖሮ በጣም ብዙ ነገሮች የአለም ህዝብ ለውጥ ያመጣ ነበር እና እግዚአብሔር የፈቀደው የትኛው ህይወት ነው እሱን ሌላ ጊዜ ይመጣበት አለው ያንዳንዱን ኮኮብ አስራ ሁለቱንም ኮኮብ እያመጣሁኝ እነግራቸዋለሁ ለምን እንደዚህ እንደሚያደርግ በሰፊው የምንነጋገርበት ይሆናል ወደ ቁም ነገሩ ስንመለስ ነወስ ልጨርስላችሁ የዚህን በከሚያዚያ እስከ ግንቦት የተወለዱትን ሰዎች ባህሪ ልጨርስላችሁ አንድ ብቻ ልንገራችሁና ልዝገው ምንድን ነው ቤተሰብ አፍቃሪዎች ናቸው ይላል በጣም ቤተሰብ ይወዳሉ ፋሚሊያር የሆነ ይሄ ቤት ውስጥ ያለን መብላት መጠጣት ቡና ፍልቶ መጫወት ወይም መዝናናት ምናምን ነገር ነው እንጂ ትኩረት የሚያደርጉት ሌላ እንደዚህ ጠለቅ ብሎ ሌላ ነገር ውስጥ አይገቡም እና ቁጥጥር የማብዛት ነገር አለ ሚስት ከሆነች ባልን ባል ከሆነ ደግሞ ሚስትን ተቆጣጥረው ከሌላ ሰው ጋር ግንኙነት እንዳይኖረው የራሷ ብቻ እንዲሆን የማድረግ ወይም ብቻ እንድትሆን በማድረግ የቅናአት መንፈስ በማሳደር ቁጥጥር እንዲያበዙ ማድረግ ይወዳል በዚህ ወር የተወለዱ ሰዎች ይላል እና ትንሽ የቅናአት መንፈስ አለች የኔ ነው ብላ የምት ያፈቀረችን ወንድ ወይም የኔናት ብሎ ያፈቀራትን ሴት በቁጥጥር ማስጨነቅ ወይም ደግሞ መፈናፈኛ ማሳጣት በዛም በዚህ ምን ወደ ተላዩ ቦታዎች እንደ ሄድ ማድረግ የሷ ብቻ እንዲሆን አድርጎ ቤት ውስጥ እንዲሆን በማድረግ ወይ ቤት ውስጥ እንድትሆን የቤት መቤት እንድትሆን በማሰር እንዲህ አይነት ነገሮችን ይፈጥራል ይሄ እንግዲህ አለም አቀፉ በዚህ ሆሬት የተወለዱ ሰዎች ባህሪ ነው ወደ ሀገራችን ስንመጣ ደግሞ እጅግ በጣም ለየት ባለመልኩን ያቀረቡት በባህሪ ተወራራሽነት አለው ግን አቀራረቡ እንዲያውም የመንፈሱን አሰራር በደንብ ያውቁታል ብዬ የማስበው የሀገራችን ጠንቋዮችና ኮኮ ናቸው ብዬ ነው ማስበው እንደ ጀብድ አደለ እንደ ውርደት ነው በጣም ከባድ ነው ለምን ይሄንን አሰራር በማወቅ ሰዎችን ወደ ቦታ መክተት ማለት እግዚአብሔር የፈጠረው ፍጥረት በማይሆን መንገድ ውስጥ መክተት ማለት ነው እና እንዴት ነው ሰው የተፈጠረበትን አላማ ትቶ በዚህ ኮኮብ ስለተፈጠርኩኝ እኔ ይሄ ነው ለምሳሌ ሁለት ሚስቶቹን ይፈታል ስላለ ግድ መፍታት አለብኝ ነጋዴ ይሆናል ስላለ ነጋዴ መሆን አለብኝ ብሎ ማሰብ በጣም ከባድ ነው ወደ ሀገራችን ስንመጣ ይሄ አሁን ያነበብኩላችሁ ወር ግንቦት ወር የተወለዱ ሰዎች ሰውር መሬት እና ግንቦት ወር ላይ ደግሞ ገውዝ ብሎ የሚጠራው ነው ሁለቱ የተቀላቀለ ነው ከሚያዚያ 14 እና 15 እስከ ግንቦት ግማሽ ድረስ ነው እንግዲህ እና የሁለቱንም ነው የሰውር መሬትን እና የገውዝንም ጭምር ነው ቀላቅሎ ባህሪውን የሚናገረው ይሄ ልንገራችሁና ወደሚቀጥለው ወደ ዋናው ገጠመኝ እንገባለን ይቅርታ ካረኩባችሁ ትምህርት እንዲሆናችሁ ብዬ ነው ምን ያህል ስር ሰዶ እንደገባ እንድታውቁ ነው በኮኮ ቆጠራ ላይ ወይም በሰፊው ብትመጣለን ይሻላል ይህንን ተወውና ብትሉኝ ከሆነ ደግሞ በሰፊው እመጣለሁ ለአሁኑ ግን የጀመርኩት ልጨርስ በነጮች አስተሳሰብ ነግሬያቸዋለሁ አሁን ደግሞ በሀገራችን ያለውን ነግራቸዋለሁ ይሄ ሰውር መሬት የሚባለው ከሚያዚያ ግማሽ ጀምሮ እስከ ግንቦት ድረስ ያለው መንፈስ ባህሪ መንፈስ ነው ምለሆኔ ኮኮብ አለውም። ይህን መንፈስ ሰዎችን ሲያላብሳቸው ሲያሳድጋቸው በምን መልኩ ነው የሚያሳድጋቸው ሚስጥር ነው ድብቅ ነው ተብሎ የሚያሳድጋቸው በነገራችን ላይ የበሬ ምልክት ነው ያለው ሰውር መሬት በሬ ነው አርማው ምልክቱ የነጮቹ ደግሞ በግ ምልክት አለበት እንግዲህ የራሳቸውን አተርጓጓብ ይኖረዋል ጥምዝ ቀንድ ያለው የበግም የፍየልም ይመስላል የሆነ ምልክት ይሰጡታል ይሄንን ደግሞ በግንቦት ወር ላይ ያለውን ደግሞ ቀንድ ያለበት ማድርጎ ያቀርቡታል የተቀላቀለ ነገር አለ ዞሮ ዞሮ ሰውር የሚለው ከቀንዳም ጋር ነው የተገናኘ ነው ከቀንዳም ከበሬ ጋር የተገናኘ ነው ድብቅ ነው ራሱን አይገልጽም ነው የሚለው ልክ ቅድም እንደነገርኳችሁ አለኝ የማለት ባህሪ አለው ማለት አንድ ሰው ቤት ውስጥ ግን ገንዘብ እንደሌለውና ድስቱ ባዶ እንደሆነ ወይም ድስቷ ባዶ እንደሆነ እንዲታወቅባት አትፈልግም በጎረቤት ዘንድ አላት ተብላ እንድጠራ ስለሚፈለግ ድብቅናት ማለት ነው የዛ የነጮቹና ዚጋ ያሉ ተመሳሳይ ነው ገንዘብ ላይ እጅግ በጣም ንፉግና ስውር ነው እንግዲህ ገንዘብ ብዙ ማውጣት አይወድም ነው የሚለው አንድ በቱ ዝቅተኛ ልዝብ ነው ይላል እንዲሁም ደግሞ አፈጻድቅ ነው ይላል አፈጻድቅ ማለት በተግባር የለም በአፉ ግን ሁልጊዜ ጥሩ መስሎ ለመታየትና ና ጥሩ ለብሶ ለመታየት ጌጣጌጥ ይወዳል ወይም የሚለው በሴትም ሲወልክ እንደዛው ነው ያነጻጽራችሁት ጌጣጌጥ ይወዳል መልበስ መኳኳል የሚያምሩ ነገሮችን መግዛት ከዛም አልፎ ደግሞ ይሄ ማለት እንግዲህ በልብስ ሰውን መሸወድ በአነጋገር ጻድቅ መስሎ አዎ አዎ እያሉ እንደዚህ መሸወድ ማለት ነው ጥሩ ሰው ምስኪን መስሎ ለመታየት መሞከር ጸሎተኛ መስሎ መታየት መሞከር እንዲያን ነገሮች አሉ ሰላማዊ ነው ኩሩ መስሎ ይታያል እርሻ ንግድ ቤተ ምናምን እንደዚህ ትልልቅ ግርማ ሞገስ እንግዲህ አሁን ሞገስ መንፈስ ያላብስ ነው ንግድ ይሆነዋል ይላል አሁን ይህን እያዩ ብዙዎቹ ቤተመንግስት ይሆነዋል ካለ ወይም ደግሞ እርሻ ንግድ ይሆነዋል ካለ ምን መንፈስ ሄዶ መዋረስ እንዳለበት ነው የትኛው መንፈስ መተት መቀበል እንዳለበትም እየነገረው ነው በዛውም እርግጠኛ ነኝ ይሄንን ያነበቡ ሰዎች አብዛኞቹ ጥንቆላ ቦታ ላይ የሚሄዱ ሰዎች የሰላቢ መንፈስ አድርገው ወደ ንግድ ሄደው ይነግዳሉ ያተርፋሉ ያገኛሉ ልጆቻቸውን ያሳድጋሉ ምክንያቱም ንግድ ጣፈንታህ ነው ስለተባለ ቤተ መንግስት እጣ ነው ስለተባለ ግርማ ሞገስ የሚያስገባም ይኖራል ከዛ ጎን ለጎን ግን ጨዋታ አዋቂ ነው ይላል ደግሞ ጨዋታ አዋቂ ነው ይሳካለታል ከሰው ጋር ይግባባል ነው የሚለው ያ ማለት በጥርሱ በጣም ሸዋጅ ነው ማለት ነው ለምን በሌላ በኩል ድብቅና ሚስጥረኛ ነው ይላላ ሸማቂ ነው ይላል ስለዚህ በህልማችን በሬ ሲያባረረን ሲያሳድደን ካየን አርማውን በሬ ነው እንግዲህ ዛሩ ለእኔ ትገብርልኝ ብሎ ነው የሚለው እንዲህ እያለ ይቀጥላል እንግዲህ በሌላ በኩል ደግሞ ዛ ወረድ ብሎ ደግሞ ምን ይላል ከሰው ጋር ቶሎ አይላመድም ይላል ይሄ ማለት መጀመሪያ ቀልድና ጨዋ አዋቂ ነው ሄደና ከሰዎች ጋር እንዲግባባ እና መልሶ ደግሞ አኩራፊ እንዲሆን ሲያደርገው ማለት ነው የአኩራፊነት የገለልተኝነት የብቸኝነት ኖሮ ሊያላምደው ሲፈልግ እንዲህ ነው የሚያደርገው ሁለት አይነት ባህር አሁን እያዋረሰው ነው ማለት ነው መንፈሱ ልጁ አንድ ግማሽ ቀን ሰውየ ይሆናል ግማሽ ቀን ደግሞ መንፈሱ ይሆናል እና እንዴት ነው ሙሉ በሙሉ ራሱም እንዲሆን አይፈቀድለትም እየተባለኩ ነው እስቲ ግድ የላችሁም ይሄን ነገር በሰፊው እያንዳንዱን እየተነተንኩኝ በመጣላቸው የሚሻለው ወደ ገጠመኙ ልመለስ ይሄንን ላቆመውና በሌላ ጊዜ ይመጣበታለሁ ወደ ዋናው ገጠመኝ ስንገባ ይቺ ልጅ በተዘዋሪ መንገድ ያለችበት ህይወት እጅግ በጣም ከባድ ነበረ ምንም እንኳን ልጅቷ ብትወዳትም እችን ሴትዮ ግን ደግሞ ራሄሎ መንፈስ አልወደደቻትም ሰውየ ላይ ያለችው ፈታት ከፈታት በኋላ ምን ነው ምን አጥፍቼ ነው ቤ ከዚህ አልከኝ ምን አጥፍቼ ነው ውጭ ልኝ ከቤቴን ያላት በቃ ብቻ መሆን ይፈልጋለ ውጭ ልኝ ያላት ልጅቷ በጣም ተናደለች በአባቷ በጣም ተበሳጨች እንዴት እንደዚህ አለችው እኔ ሞዳትን እንደናት የሆነችልኝ ለምንደ የምታባረርብኝ ስትለው እኔ አልወደልኳትን በቃ አርፌች ተቀመጭ ብሎ አባትየው በጣም ባታል በዚህ መካከል ላይ ልጅቷ ያው ምቀኛ ትነሳለች ተነሳለች ከዚችኛው ሴትኛው ደግሞ ስንት ልጅ ወለደ ሌላ ሁለት ልጅ ወለደ ማለት ነው አንደኛው በጣም ህጻን ነው አንደኛው ደግሞ የሁለት አመት ልጅ ነው አጠቃላይ ሶስት አመት ነው የኖሩት ከዚችኛው ሴትዮ ጋር በጣም ተግባብተዋል ልክ 16 ነው የ 16 ማመ አካባቢ ይመስለኛል እዛ አካባቢ ሆና ይችኛው ሴትዮ ከቤት ተወጣባታለች በወጣች በወሯ ሴትዮ አሞተች ከዛ ለምን እንደሞተች ስታረጋግጥ ምን ሆና ሞተችው ብላ ሄዳ በጣም ስለምትወዳት ጎርቤት ሄዳ ስትጠይቅ በጣም የሚገርማችው ነገር ጠንቋይ ቤት ሄዳ አስጠይቃ ነበረ መልሶ ይታረቅሻል በልቡ አንቺን ነው የሚፈልገው ለምን እንደተጣላሽ ራሱ ግራ ገብቶታል እሱ ጋር ያለችው ራሄሎ ተጣልታሽ ነው ነው የተባለችው ተጣልታሽ ነው በአንዳንድ ነገሮች ተጣልታሻለች እንግዲህ እወቂበት ተብሎ ተነግሯታል የሚሉት አብሯት የሄዱ ሰዎች እና በራሱ ጊዜ መጥቶ ስለሚታረቅሽ ጠብቂ ነው የተባለችው የሚገርማችሁ አባትየው ሲያለቅስ ምን ብላ ሰምታለች ልጅቷ ምን ነው ነጠቀኝ ምን ነው ነጠቀኝ አባቴ ምን ነው ምን ነው ከታረኳት በኋላ ቤት ከመጣሽ በኋላስ ቢሆን ምን አለበት እንዴት ይመጣ ፈኳት ጊዜ ለምን እንደዚህ ታደርጋለህ ብሎ ሲያለቅስ ነበር አባቱን ነው በዚህ አጋጣሚ ሲወቅስ የነበረው ለምን እንደሆነ እሷ አልገባትም እኔ ማልገባኝም ያው ዞሮ ዞሮ ያው ከአባቱ የመጣው መንፈስ ነው ይሆናል ብዬ የምገምተው ይሄ ለቅሶ ደግሞ ከጠንቋይ ቤት ከሄደችበት ጋር የተገናኘ ነገር ነው ሊታረቃት እንደፈለገ እንደነበረ ግን ማን ገደለ ሲባል ራሄሎ ገደለቻት እሱ ውስጥ ያለችው ተመልሳ እዛ ቤት ልትመጣ እንደሆነች ስታቅ ራሄሎ ምን አደረገች ገደለቻት ጠንቋዩ የጠነቆለው ምኑን ነው የሰውየው ልብ መፈለጉን ነው ከመልሳ እንድትመጣ መፈለጉን ያባረረቻት ማነች እራሄሎ ሰውየው ደግሞ እንድትመጣ ይፈልጋል አሁን የኮኮቡ ባህሪ ይሄ ነው ማለት ነው ሁላችሁ ብዙ ጊዜ ከዋክብት የኮኮብ ጥናት የምትከታተሉ ሰዎች የምታጠኑ ሰዎች ይሄንን ስላላወቃችሁ ጠንቋይ ቤት ተሄዶ ወይም በኮኮ ቁጠራ ውስጥ ያለውን አሰራር ስለማታውቁት ነው እንጂ መንፈሱ አንድ ሌላ አንድ ወር ሌላ አንድ ሳምንት ሌላ አንድ ሳምንት ሌላ ባህሪ የሚያሳየው ውስጥ ባሉት በናፍስቶች ባህሪ አማካኝነት ነው እነሱም ያቁት አላወደ ነገስቱን ምክንያቱም ህገ መንግስታቸው ነው እንዲያውም በመጽሐፍ ቅዱስ ውስጥ እንዲህ ይላል ስራ ምዕራፍ 26 ቁጥር 18 ላይ የኃጢአትንም ስርየት በእኔ በማመን በተቀደሱት መካከል ርስትን ያገኙ ዘንድ አስትውት እንግዲህ በተቀደሱት መካከል ማለት ክርስቲያኖች ያሉበት ቦታ መተው እንዲቀላቀሉ ማለት ነው የኃጢአትን ስርየት በእኔ በማመን በኢየሱስ ክርስቶስ በማመን ማለት ነው ከጨለማ ወደ ብርሃን ይልና ከዛ ደግሞ ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ አይናቸውን ትከፍት ዘንድ ከህዝቡና ወደ እነርሱ ከምልክህ ከአህዛብ አድናሃለው ይላል እየላከው ሄድና አድን ብሎ እየላከው ግን ድንገት አደጋ ካደረሱብህ ከነሱ እጅ ደግሞ አድናሃለው ወደ ነሱ ከምልክህ ከአዛብ አድናሃለው ግን ደግሞ አይናቸውን ወደ ማን እንዲያዞሩ አድርጋለው ወደ እግዚአብሔር ከማን ስልጣን ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ የሰይጣን ስልጣን የሚባላለ ስልጣን የለውም በእኔ ላይ ስልጣን የለውም በእኔ ላይ እንላለን አይደል እንዶ ሲያምርብን እኮ ስንናገር እኮ ራሱ እኔ ላይ ስልጣን የለውም እኔን አይነካኝም በስም አንብ የሳማ ይርቃል ምን አመን ገለመሌ እንላለን በጣም ምን ገር መፈጥረቶች ሙነት አንዳንድ ቀን እንዲ በየትኛው ስግደት በየትኛው ጾም ጸሎት በየትኛው ማንነታችን ነው እንዲ ህይወታችሁን ፈተሽ አልጉት ይህን የምትናገሩ ሰዎች ስልጣን የለውም ስትሉ በመጀመሪያ እግዚአብሔር ነው እኛን በቅድስናው በጸጋው በቸርነቱ እያኖረን ያለው ሁለተኛ ነገር ደግሞ በእኔ ላይ ስልጣን የለውም ስንል የምንናገረው ቋንቋ ሰይጣን በዚህ ምድር ላይ የለም የምን የለም ይመስለው ከሰይጣን ስልጣን ነው የሚለው ወደ እግዚአብሔር ዘወር እንዲሉ አይናቸውም ትከፍት ዘንድ አይናቸው በምን ተጋርዷል ማለት ነው በቡዳ መንፈስ በአይነ ጥላ ተጋርዷል እኛ አይነ ጥላ ቡዳ የሚለውን ስም ቀጥታ ቃል በቃል ከመጽሐፍ ቅዱስ ውስጥ ማግኘት አይጠበቅብንም አይናቸውን ትከፍት ዘንድ የሚለውም ማለት ነው አይነ ጥላ አባቶች ጥላ ሆኖ ጋረደው ማለት ነው ክፈት የሚለው እሱን ነው የቡዳ መንፈስ የበላው ሁሉ የሚያሳየው ምልክት ምን እንደሆነ ተናገር ያለው ቡዳ ምንድን ነው የሚል አንድ ቪዲዮ ሰርቻለሁ አይታችኋል በነገራችን ላይ በዚህ አጋጣሚ ወደ ወደኋላ ሄዳችሁ ያላያችሁ ምእመናን አይነ ጥላ ምንድን ነው ብዬ ተከታታይ ስድስት ትምህርት አስተምር ያለው እሱን ገብታችሁ አያችሁ ማለት ራሳችሁን ፈተሻችሁ ማለት ነው ከዛ ደግሞ መፍትሄ ብዬ ደግሞ ስድስት ተከታታይ ትምህርት አስተምር ያለው መፍትሄውን እቀጥልበት አለሁ ብያለሁ ግን መፍትሄው ላይ ትኩረት ስለማታረጉ እናንተ ታሪክ ብቻ ስለምትሰሙ እንግዲህ እቀጥለዋለሁ አንድ ቀን ምናልባት ስብከት በደንብ ማዳመጥ ስትጀምሩ እሱን ማስተላለፍ ጀምራለሁ ስብከት ስለቅ የምታዳምጡበት እይታ ና ገጠሜ ላይ ሲሆን ልዩነት ስላመጣችሁ ነው ያቆምኩት እንዲህ ይላል አንደኛ ቆሮንጦስ መራፍ አምስት ቁጥር አምስት ላይ ቅዱስ ጳውሎስ የአባቱን ሚስት ያገባውን ሰው ሲያወግዝ ሲናገር እኔ በኢየሱስ ክርስቶስም ይህንን ሰው አወግዘዋለው ይልና መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለውን ሰው ለስጋ ጥፋት ለሰይጣን እንዲሰጥ ፍርዴ ነው ይላል አያችሁ ለሰይጣን እንዲሰጥ ምን ማለት ነው ሰይጣን እሺ ብሎ የሚቀበልበት የሆነ የራስ የሆነ አገዛዝ አለው ተዉት ይህን ሰው አስወግዱት ይውጣ ይወገዝ ማለት ነው በነገራችን ላይ በሸይጣን እንዲፈር አሁን ይሄ ሰው ይምከሩት ይቀጣ በጾም በጸሎት ይቀጣም ጭምር ማለት ነው አንዳንድ ጊዜ የሚወገዝ አለ አልሰማ ምክር አልሰማም ሲል የሚወገዝ ሰው አለ አንዳንድ ጊዜ ደግሞ በጣም ከባድ ቅጣት ተሰቀጥቶ ደግሞ በፍርድ ቀን በክርስቶስ በፍርድ ቀን እንዲድን በጣም ከፍተኛ የሆነ የቤተክርስቲያን ቅጣት የሚቀጣ ሰው አለ ዞሮ ዞሮ ቅጣቱን አምኖ ከተቀበለ ነው ይህም ራሱ የሚሆነው ቅዱስ ጳውሎስ በብዙ መንገዶች ላይ ሰይጣንን ስሙን እየጠራ ሰይጣን እያለ ስሙን እየጠራ የሚገርም ብዙ ነገሮች ተናግሯል ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ይህም ድንቅ ነገር አይደለም አለና ሰይጣን ራሱን የብርሃን መልአክ እንዲመስል ራሱን ይለውጣልና ይላል አያችሁ ስለዚህ ብዙ ጊዜ ተመሳስሎ መጥቶ ስለሚያወራ ስለሚያደርግ በማን መልኩ በየትኛው መልኩ መጥቶ እንዳወራን ስለማናውቅ እኔ ላይ ስልጣን የለውም ብለን መናገር አንችልም እኔ ሰይጣን ብሎ መጥቶ ፊትለፊት አይገለጽ መቼም ወይም ደግሞ ሰይጣንነቱን እየተናገረ አይመጣም በጓደኛ በገንዘብ በጎረቤት በዘመድ በፍቅር በጸባይ በተለያዩ ነገሮች በኩ ገብቶ ሊያጠቃን ይችላል ሰኔ ጎለጎታ ጸሎት ስትጸልዩት ምን ይላል በፍቅር በሚመሰሉ በጸብ በሚመሰሉ በጠላትነታ በሚመሰሉ እያለ መናፍስት በምን በምን እንደሚመሰሉ ይናገራል ዝም ብሎ መጸለይ ብቻ አይደለም ኦርቶዶክሳውያን ከሆንን እንዴት አይነት ስልት እንዳላቸው ማወቅ ያስፈልጋል ጥበባቸውና ስልታቸው እንዴት እንደሚገለባበት ይሄንን መንፈስ ነው እወቁበት ንቁበት ያል ነው እና ስልጣን አለው በማርቆስ ወንጌል ምዕራፍ አራት ቁጥር 14 ላይ ዘሪው ዘርን ዘራ ከዛም በመንገድ ዳር የወደቁትን ይላል በሰሙት ጊዜም ሰይጣን ወዲያው መጥቶ በልባቸው የተዘራውን ቃል ይወስዳል ይላል ትርጉሙን ክርስቶስ ሲናገር ስለ ዘሪው ሲናገር እና ሰይጣን መጥቶ መውሰድ የሚችለው ጠባቂ መላክ እያለ ነው ማለት ነው እንዴት ነው ስታስቡት አያችሁ በኃጢአታችን ምክንያት ጠባቂ መላእክቶቻችን ከኛ ስለሚርቁ ሰይጣን መጥቶ ከአይምሯችን ውስጥ የእግዚአብሔርን ቃል ይወስዳል አሁን በዘር የተመሰለው የእግዚአብሔር ቃል ነው በዘር የተመሰለው ስለዚህ የእግዚአብሔር ቃል እኛ በበጎ መልኩ ካልተቀበል ነው ሰይጣን መጥቶ የሚወስዱ ይሆናል በበጎ መልኩ ከተቀበል ነውና ለህይወት መቀየር ግን ከተቀበል ነው ሀይል ይኖረዋል ሊነካውም አይችልም የእግዚአብሔርን ቃል አያችሁ የእኛ እምነት ነው ውሃን በስማም ስትሉት ይባረካል ካላላችሁት ትርኩ ሲሆናል ልክ ጋኔን ከውሃ ከባህር እንደሚሳበው ሁሉ ውሃው በጋኔኑ እርኩስ ይሆናል አለ እኛ ደግሞ ስንባርከው ደግሞ ውሃው ቅዱስ ይሆናል ሲጀምር ግን መጽሐፍ ቅዱስ ምን ይላል የእግዚአብሔር መንፈስ በውሃዎች ላይ ሰፎ ነበረ ይላል ስለዚህ የእግዚአብሔር መንፈሱን በውሃ ላይ አሳርፏል እኛ መባረክን የሚጠበቅብን በስማም ስንል ያ እግዚአብሔር የባረከው መባረክ ለእኛ ብሩክ ይሆናል እኛ እስካልባረክነው ድረስ ግን ውሃው ውሃ ሆኖ ይቀጥላል እንዲያውም ነጮች ውሃን ባለፈው ምንተናግር ያለው ውሃን ሲሰድቡት ከለሩን ይቀይራል ሲመርቁትም ሲዘምሩለትም ወይም ሙዚቃ ሲያሰሙት ቅርጹን ይቀያይራል ብሏል። ይህም የበቁ አባት በእኛ ሀገር ላይ ተአምር አሳይተውበታል ውሃ እግዚአብሔርን ሲያመሰግን የተሰማበት ዘመን ላይ ያለ ነው እና ወደ ቆም ነገሩ እንምጣ ስለዚህ ሰይጣን ምን ስልጣን ኖሮት ነው አትበሉ ለማለት ያክል ነው ይሄን የምናገረው ትንቢተ ዘካርያስ ምዕራፍ 3 ቁጥር 1 ላይ ሰይጣን ታላቁ ካህን ከእያሱ በስተቀኙ በኩል ቆሞ ነበረ ለፍርድ በእግዚአብሔር ፊት ሲቆም እግዚአብሔርም ሰይጣንን አንተ ሰይጣን ምን ልታደረግ መጣ እዚህ ቦታ ምን ታረጋለህ ይህንን ታላቁን ካህን እያሱን ልትወቅስ ልትከስ መጣህን ኢየሩሳሌምን የመረጠ እግዚአብሔር ይፍረድብህ አለው እግዚአብሔር ይፍረድብህ አለው ነው የሚለው አስተውሉ ቤተሰቦቼ በስተቀኝ በኩል ቆሟል ግን የሚጠብቀው መልክ የት ቆሟል ይላል ከታላቁ ካህን ከእያሱ ከኋላው ቆሟል ይላል ለምን ሲባል በኃጢአታችን ምክንያት መላይት ይርቃሉ በጽድቃችን ምክንያት ይቀርባሉ ለዚህ ነው እኔ ስልጣን አለኝ ብሎ በዚህ ምድር ላይ እንደፈለገ የሚንቀሳቀሰው ህግና ስርዓት የተሰራለት እስኪመስል ድረስ በመቃቢያን ሶስት ላይ ነገር ያቸዋለሁ መቃቢያን ሶስት ምዕራፍ አንድ ላይ ከእግዚአብሔር ህግ የወጡት በሙሉ የእኔ ናቸው እስካለ ድረስ ስልጣን አለው ደግሞ የዚህ አለ ማምላክ ይለዋል አለም እንደ መጽሐፍ ቅዱስ የዚህ ዓለም አምላክ ብሎ ይጠረዋል ሁለተኛ ቆሮንጦስ ምዕራፍ አራት ቁጥር አራት ላይ ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉት ነው ይላል ቁጥር 3 ላይ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉት ነው ይገርም ነው አያችሁ ብዙ ጊዜ የተሳሳተ አመለካከት ይዘው መጽሐፍ ቅዱስን በጠማማ መልክ የሚረዱ ሰዎች የሚጠፉ ናቸው የተከደነባቸው ለእነሱ ነው ይልና ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሀሳብ አሳወረ የማን አምላክ የዚህ ዓለም አምላክ አምላክ ተብሎ ተጠርቷል ዲያብሎስ በምድራችን ላይ ገንዘብ አምላክ ተብሏል ለሁለት ጌቶች ልትገዙ አትችሉም ወይ ወደ ገንዘብ ወይ ወደ ኢየሱስ ክርስቶስ ወደ ነው የሚለው ስለዚህ ገንዘብም ጌታ አምላክ ተብሏል ሰይጣንም አምላክ ተብሏል እግዚአብሔርም አምላክ አምላክ ማለት የሚመለክ ማለት ነው ስፔሲፊካሊ ባለፈው ነግሬያቸዋለሁ ቸርች ማለት ቤተ ክርስቲያን ማለት አይደለም ቤት አምልኮ ማለት ነው ብዬ እንዳልኳችሁ እንዳጠቃቀሙ ነው ቸርች ሊድ ስትሉ የት ቸርች ነው ብሎ መጠየቅ ያስፈልጋል ቤተ ክርስቲያን ከተባለ ግን የት ቤተ ክርስቲያን ነው አያስብልም በቃ ቤተ ክርስቲያን ነው አንድ ነው የክርስቲያኖች ቤት ነው የዚህ አለማምላክ አምላክ ተብሎ ስልጣን ስለተሰጠው ስልጣን የለውም አትበሉ አይወላችሁ የዚህ አለማምላክ የማያምኑትን ሀሳብ አሳወረ ነው የሚለው ማሳወር ይችላል እኛ ክርስቲያን ሆነን ደግሞ አይምሯችን ከታወረ ምን ያህል በጣም አሱ ታላቁ ካህን እያሱ ቀኙ ተይዞ ነበረ በቀኝ በኩል ዲያብሎስ ቆሞ ነበረ የሚለው ስለዚህ በአንድም በሌላ መንገድ እግዚአብሔር ይናገራል የሰው ልጅ ግን አያስተውልም ይላል የመጽሐፍ ቅዱስ ቃል ወደ ቀደመው ነገራችን ስንመለስ ሰይጣን በልጅቷ ልቦና ውስጥ ሆኖ ቡና እየተፈላለት እየተመለከ ነበረ ጎን ለጎን ደግሞ ሴትዮዋ በእናትዮዋ መንፈስ ተወዳ ነበረ የእናትዮዋ መንፈስ ወይም የልጅቷ እናት መንፈስ ማለት ነው የልጅቷ እናት በውስጥ በኩል ያለው የእናትዮዋ መንፈስ ይችን ሶስተኛዋን ሚስት ወዷት ነበረ ግን ደግሞ ምንም ማድረግ አይቻልም መናፍስት አይጣሉም አይጋጩም አይደባደቡም ይስማማሉ እንጂ በምን ሰውን በመግደል ሰውን በማረድ ሰውን በማጥፋት ይስማማሉ በሌላ በምንም ሊስማሙ አይችሉም ዋናው አላማቸው ህገ መንግሥታቸው መጨረሻው ይህንን አለም በሙሉ እግዚአብሔርን ማስከር ነው የሰው ፍጥረት በሙሉ ቢቻላቸውስ ሞክረዋል እኮ እጽዋትን ማዳቀል እንስሳትን ማዳቀል ስነ ፍጥረት ራሱ እግዚአብሔርን እንዲበድል ወይም ደግሞ በስነ ፍጥረት እንኳን እግዚአብሔር በተፈጥሮ በኔቸር እንዳይመሰገን ማለት ነው ማዳቀል ውስጥ ገብተዋል እና ምን ያህል ኃጢአት በምድር ላይ እንደነገሰ ማወቅ ይቻላል ስለዚህ ወደ ዋናው ታሪካችን ስንመለስ ይህ ሰው ሚስቱ ከሞተች በኋላ በሚያለቅሰው ለቅሶ ታውቋል ድጋሚ ሊታርቃት ርቃት ሲፈልግ እንደገደለችበት ራሄሎ አባቱም እንደገደልበት ነው የሚያስበው ከዚህ በኋላ አላገባም ብሎ ነው የወሰነው ስንት ልጅ አለው መጀመሪያ አንድ ጎረምሳ ከዛ ልጅ አለች ከዛ ሁለት ልጆች ተወልደዋል አጠቃላይ አራት ከዛ ዚጋ ደግሞ ሁለት ተወልደዋል ስድስት ልጅ አለው ስድስት ልጆቹን ይዞ እያሳደገ አባትየው ከልጆቹ ጋር ሲኖር በስተርጅና እድሜው ትንሽ ገፋ እያለ ሲመጣ ሀምሳዎች ውስጥ ሲገባ ሌላ የምታመቀው ሴት ታስፈልጓለች ተብሎ ሶስት ሚስት እንደሞተበት ረስቶ ሌላ ሴት ትምጣ ተብሎ ደግሞ መጣ አሁን ለመውለድ አይደለም ለዝሙት ነው ለመዳራት ነው ለዝሙት ነው ቤተክርስቲያን እንዳይሳለም በዝሙት በወሲብ ገላው እንዲሞቅ ነው እንግዲህ ተፈለገው ይሄ ጉዳይ ከድሮ ጀምሮ የነበረ ነገር ነው መቼም ሰይጣን ጥበበኛ ነው እንዳይሳለም ይሄ ሰውዬ እንዳይሰግድ እንዳይጾም ሌላ ሴት መጣች እድሜዋም ከሱ ጋር ብዙም ያን ያክል ያልተራራቀ ነው ብዙም የገፋች ባትሆንም አርባዎቹ መጀመሪያ አካባቢ ናት እሱ ደግሞ ሀምሳዎች ውስጥ ያለው አንድ ልጅ አላት ስለዚህ መጠጊያ ያጣች ሴት ልጅ ምስኪናት ከኔ ጋራ ልጆቼን ምግባቸውን በሰዓቱ ከሰራሽላቸው ያው ሁሉም ትምህርት ቤት ተማሪዎች ናቸው ሴት ልጅ አለችኝ ከእሷ ጋር እየተነጋገራችሁ ቤት ውስጥ አብረን እንኖራልን እንደ ሚስትም ትሆኛለች ብሎ ሲያመጣት ተስማምተው ነበረ ደሞም ሰው ያስፈልጋቸው ነበረ በስራተኛ ቢኖሩም ለብዙ ጊዜ ግን ደግሞ ሰራተኛ ዛቤት ውስጥ አይበረክትም በምን ምክንያት በዚች ልጅ ምክንያት እንግዲህ ይቺ ልጅ በጣም ለየት ያለ ባህር ያላት ማለት ነው አሁን ይቺ ልጅ የምታሴረው ሴራ አለ ምንድን ነው ሴራዋ መሰላችሁ በእንጀራናት ስለተበደለች እጅግ በጣም ለየት ባለ መልኩ ነው ባህሪዋ ተገርቶ የወጣው ሶስት ሰዎችን ማየት በጣም ይከብዳል የቤት ብዙ አይነት ሰዎች ባህሪ እዛ ውስጥ ተፈራረቁ የቤት ሰራተኛ በሉ የወንድምቶቿ የአባቷ መንፈስ የሴቶች ያሳድጓ ሴቶች ብዛታቸው ማለት ነው ልጅቷን ይቀያይራታል ግን ከአይምሯ የማይጠፋ መሆኑ ደግሞ የበለጠ ከባድ ያደረገው እሱ ነው እና ምቀኛ ሆና ተነሳች ምቀኛ ሆና ተነሳች ማለት በቃ እቺ ልጅ የቤተሰቦቿን ሞት መመኘት ጀመረች አሁን አባቴ በተገላገለው ብላ ስታስብ እንዳትደነግጡ ቤተሰቦቼ ያው አንድ በቷን ጠብቆ አባቷ ሞተ ማለት ነው ምንም ለምንም ነገር ሳይበቃ ይቺ ሴትዮ ቤት ውስጥ መታ እንደኖረች አባቷ ሞተ በተገላገለው ብላ በተናገረችበት ሳምንት ውስጥ ማለት ነው ደንግጣ ውሃዋን በጣም የደነገጠችው ከዛም አልፎ ደግሞ ቤት ውስጥ ምንም እንኳን እሷ ትልቅ ሆና የወንድምና እህቶቿ አስተዳዳሪ ብትሆንም ኃላፊነት ደግሞ ገንዘብም የማምጣት ስራውንም ምንንም የመስራት ልምድ የነበረው አባትየው ስለነበረ ከገንዘብ ጋር በተገናኘ ስም ሳያዘዋውር ምንም ነገር ሳያደርግ ሀብት ሳያወርስ ምን ሳይ ሁሉ ነገር እንደዛ ጥሎት ነው የሞተው እና በህጉ መሰረት የህግ ባለሙያዎች መጥተው የሰውየው ልጆች መሆናቸው ተመስክሮ ቤት ሀብት ንብረቱ ለእሷ እንዲደረግ ተደርጎላታል ግን እቺ የይገባኛል ጥያቄ ስታመጣ እንዳልገላግልሽ ነግሬሻ አለው ብላን ያሰበችው ምንድነው የምትገላግኝ ምን ልታደርግኝ ያስበሻል እንግዲህ ለየት ያለ ባህሪዋን አታቅባትም በልጅነት እንዴት ብላ እንዳደገች ያለው ነገር ች ስትዩ አታቅም የልጅቷን ጸባይ ነገሮች አለው ገላግልሽ አለው ኔኮ ስረፈርፍ ነው ያደግኩት እየረፈረፍኩኝ ነው እየረሸንኩኝ ነው ያደግኩት አለቻት እና ሴትያ በጣም ፈራቻት በጣም ደነገጠች ከሚገባው በላይ በጣም ደነገጠች እና ምንደምትፈልግ ቤቱን ጥየልሽ እንደወጣ ነስ ጊዜ አርፈሽ መኖር ትቻያለሽ ውጭ አላልኩሽም አባቴን እኔንም ሁላችንንም የተወሰነ ጊዜ ተንከባክበሽናል ወይም ደግሞ አንዳንድ ነገሮችን አልገሻል እኛ አልከለከልንሽም ከነ ልጅሽ እዛኛው ክፍል ውስጥ ማደር ትችላለሽ ግን በእኔ ላይ ጠላት ሆ እነሳሉ በሽ የምታስቢ ከሆነ በራሴሽ ፍረጂ ብላ ነው የነገረቻት ሴትያዋ ፈርታ ጠንቋ ቤት ትሄዳለች ምንድን ያላት ችልጅ ምን ተማምና ነው ብላ ነው ስትሄድ የአባቷ ደንቃራ ወይም ደግሞ የአባቷ ቆሌ እሷ ላይ ነው ያለው እና አባቷ ላይ ያለው ቆሌ ደንቃራ ሆኖበት ኖረው በሄደበት ቦታ ሁሉ ሲያደናቅፈውና ሲቀማው ስለኖረ በገንዘብ ብቻ ሲያስደስተው ስለኖረ ልጅቷ ላይ ያለውም ደግሞ መጨረሻ አያምርም እና ዝንብለሽ ተከታታይ ነው ያለቻት በጣም የሚገርማችሁ ነገር ዝንብለሽ ተከታታይ አንቺ ምንም ነገር አታርጊ ብዙም አትቆይም ከነ ወንድሞቿ ጎዳና ላይ ነው የምትወጣው አይተዋት አይምራትም ብሎን የተናገረው እንደተባለውም ልጅቷ ሀብት ንብረቱ በእሷ ስለዞረ ሙሉ በሙሉ ገንዘብ እጇ ላይ ስለየለ ያላት አማራጭ ቤቱን ሸጣ ሌላ ቦታ ሄዳ ቤት መግዛት ነበረ ቤቱን እሸጣለሁ ብላ በምታስብበት ቅጽበት ውስጥ ምን ሆነች በደላሎች ተጭበርብራ ገንዘቡን ተበላች እንዴት እንደሆነ በማታውቀው መንገድ ገንዘቧን ተበልታ ቤቷንም ተበልታ ጎዳና ወጣች በጣም የሚገርማችሁ ነገር አባትየው ሰሙ ይሄን ጉዳይ አባትየው ሰምተው በጣም ያዘኑት ነይ እኛ ጋር ኑሪ ብለው ክፍል ሀገር ሲጠሯት እሷ ደግሞ አዲስ አበባ ለምዳለች ምንም ምትፈልገው ነገር የለም ከዛ ቤተሰብ ምንም የምትፈልገው ነገር የለም አንድ የምትወደው ወንድም አላት እሱን ይዛ ሌላውን በሙሉ አባቷ ጋር እሺ ብላ የሄደች አስመስላ ሁሉንም ወንድሞቿን ና ጊዛ ሄዳ እዛ አያቷ ጋር አስቀምጣ አንድ ወንድሟም ብቻ ይዛት ወጣች እና ከሱ ጋር ኑሮን አሸንፋለሁ ብላ በአዲስ አበባ በሙሉ ዞሮች ላስቲክ ቤት ውስጥ እያደረች ጎዳና ላይ ተንከራታ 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 መጨረሻ ላይ ወንድሟም በብርድ በሽታ አለፈ ስለዚህ ቺ ልጅ በእሷ ዙሪያ ያለው መንፈስ ሲያጠቃት የነበረው አባቷ ላይ የነበረው መንፈስ መጥተዋል ማለት ነው አያችሁ በተዘዋሪ መንገድ አባትየውም ከእሱ ጋር ሴቶች እንዲኖሩ አይፈልግም ይቺም ልጅ ደግሞ ከእሷ ጋር አጋዥና ረዳት እንዲኖራት አይፈለግም የሚያግዟትን በሙሉ ያባረራል ማለት ነው የሚያግዟትን በሙሉ የሚረዷትን ወይም ከእሷ ጋር ደስታና ፍቅር የሚጨምሩላትን ሰዎች በሙሉ የሚያርቅባት ከሆነ እቺ ልጅ ትዳር መያዝ አለባት ወደኛ መያዝ አለባት ምንድን ነው መሆን ያለባት ጎዳና ላይ ወታ ላስቲክ ቤት ውስጥ ቁጭ ብላ ሰዎች በተጠጓት ቁጥር ኤችይቪ አለብኝ ዞር በሉ ኤች አይቪ ያለብኝ እንዳት ነኩ እያለች ማባራር ጀመረች በጎደና ላይ ሆና የዚች ልጅ ታሪክ የምታውቀው ማናት ይቺ መጨረሻ ላይ ያገባችው ሴትዮ ልጅ ጠንቋ ቤት ሄዳ የነበረችው ሴትዮ በቃ የነበራቸውን የሀብት መጠን እንዴት ታቅ ስለነበረ በጣም በጣም ደንግጣ በቃ እንዴት ነው እንደዚህ ሊሆን የቻለው ጠንቋ የተናገረው ነገር እኔ አላስመጠትኩ እንዲህ አድርግልኝ አላልኩት እንዴት ነው ይሄ ነገር ምን ተማምና ነው ብዬ ነው ጠንቋ ሊጠየቅኩት ጠንቋይ ደግሞ የመለሰ ሊመልስ ደግሞ ምንድነው ታያታለሽ ትንኮታኮታለች ብሎ አለኝ ገንዘብም አልተቀበለኝም እንግዲህ ይሄ ማለት በእሷ ላይ ያለውን መንፈስ አይቶታል ማለት ነው ምን ሊያደርግ እንዳሰበ አናግሮታል በማን በኩል እንዴት ብሎ አወቀ አጋነንቶች አጋንንቶች በጣም ይዋረሳሉ ሴትያ እቺ መጨረሻ ላይ አራተኛ ሚስት እንበላትና አራተኛዋ ሚስት እዛ ቤት ትኖር ስለነበረ ወደ ጠንቋይ ቤት ስትሄድ የዛን ቤት መንፈስ ይዛ ስለምትሄድ ጠንቋዩ መናፍስትን ሰብስቦ መጠየቅ ይችላል ልክ ሪከርድ የተደረገ ነገር እንደማዳመጥ ማለት ነው እስቲ አምጪ ሞባይል ብላችሁ አንድ ሰዎችን ተቀብላችሁ የሆነ የተቀዳ ነገር እንደማዳመጥ ነው ያዳምጣል ይሰማል ከዛ በኋላ ይመልስላታል ሌላ ምንም ተአምር የለውም እና ሴትዮዋ የደነቃት ነገር ቢኖር እኔ አላስጠነቆልኩኝ አልመተትኩባት ለመጠየቅ ብቻ ኔልኩት እንዴት እንደዚህ አይነት መንኮታኮት ገቡ በጣም ሀብታም የነበሩ ሰዎች እንዴት ሄዳ ስትጠይቃት ውጭልኝ ሂጅልኝ ከዚህ መጨረሻ ላይ አንቺ ገደቤ ሲሆንሽብኝ አንቺ ነሽ አንቺ ከመጣሽ ዋን በቃ ብላ እንደ ነገር አደረጋት ነው የተባሉ እንደ እብድ አደረጋት እና ለይቶላት አላበደችም ግን ወጪ ወራጁን ታያለች መኪናውን ታያለች መንገደኛውን ሁሉ ነገር እያየች ላስቲክ ቤት ውስጥ ቁጭላ ሳንቲም የሚሰጣት ሰው ካለ በዛ ሳንቲም ዳቦ ትገዛለች ካልሰጧት ግን እስከ ሶስት ቀንም እስከ አራት ቀንም ሳት በላ የምትውልበት ጊዜ ነበረ በጎዳና ላይ ማለት ነው እቺ ሴትዮ እቺ ልጅ ፊት ለፊት እያየቻት እዛው በዛው ቤተ ክርስቲያን በምትሳለምበት አካባቢ ነው የምታልፈው እና መቼም እኛ ኦርቶዶክሳውያን ወጣ ሁለ ገብነን። ሴትዮዋ ይቅር በሌን ብላ ቤተክርስቲያን ስትመላለስ ጠንቋ ቤት ሄደችበት ጉዳይ ለማስወገድ ስትመላለስ ምንድን ያለችው እንዴት ጠንቋ ቤት ሄድሽ ብያታለሁ ጠይቅያታለሁ የሚገርምህ ምን ተማምና ነው እንደዚህ ያለችኝ ስገል ስረፈርፍ ነው የመጣሁት ያለችው ምን ማለቷ አሉ ብዬ ገርሞኝ ነው ለማወቅ የልኩት ለምን እኔም መሞት ስለማልፈልግ ነበረ እና የአንዳንድ ቀን ብለን ያስቀመጥ ናቸው ሰዎች አሉ አለችኝ ምንድን ራሳ ጠንቋይ ቤት አለች አንዳንድ ቀን ቶሎ ፈጥኖ ደራሾች ናቸው እነሱ አልች በምን አልኳት እንዲህ አይነት ነገሮችን በማወቅ እንዴ እኮ ታዲያ ይሄ ነገር አሁን ውስጥሽ መንፈስ እንዳላት አሁንማ አሁን ገባኝ እ በነጋችን ለች ሴትዮ ታሪክ ስታወራ ሰምተዋት ነው መምርት አስፈጋ ሂጂ ብለው ይሄን ታሪክ ሊትናገር ኔ ጋር የመጣችው ከዛ ገና ስለገጠመኝ ምንም ነገር መረጃው ሳይኖራት ይሄን ታሪክ ዝርዝር ነገረችኝ ግን የነገረች ይመስሏት ነበረ ብዙ ማላወራች ነበረና ከዛ ገጠመኝ ካዳመጠች በኋላ እንደዚህማ ከሆነ ብላ በደንብ አርጋ ነው ቤት ውስጥ ያስተዋለችውን ነገር የተናገረችው ለጥቂት ጊዜ እዛ ቤት ተቀምጣለች እች እና ያየችው ነገር ምንድን ነው ልጅ ማስተርቤሽን ነበራት ይቺ አሁን ጎዳና የወጣችው ልጅ ተመልከቱ ዘመናዊ በሆነ መንገድ ሲመጣ መንፈሱ ያኔ አባትየው ላይ ያለው መንፈስ ሚስቶቹን ሲገልበት የነበረው መንፈስ ያው ባል እንዲሆን አይፈለግም አባት እንዲሆን አይፈለግም ግን በዛም ዞሮ ደግሞ ዛር መንፈሱ ልጆችን ዘሩን መተካት ይፈልጋል ዘሩን ማብዛት ይፈልጋል በነገራችን ላይ በኃጢአት ላይ የተጠመዱ ሰዎች ዘራቸውን በብዛት ያበዛሉ ይሄ ምንድነው መንፈሱ ቁጥራቸውን ለማብዛት ስለሚፈልግ ነው ብዙ ጊዜ እንደዚህ የሚያደርገው በአለም ላይ እንደምትመለከቱት ከሆነ ክርስቲያን በጣም ጥቂት ነው ለምን ሰይጣን የራሱን ዘሮች ለማብዛት ስለሚሯሯጥ ነው ከዛም ጎን ለጎን ደግሞ ችልጅ ማስተርቤሽን ወይም ራሷን በራሷ በጣቷ ብልቷን እየነካካች ዘሯን የምታፈሰው ራሷን የምታረከባትን ነገር ተደብቃ ብቻ ለፊት ፊትለፊት ማግኝታታለች እና አታፍረኝም አትፈራኝም እና አንቺ እንደዚህ እንዴት ብዬ እግሯን ነው ግፍትር አድርጌ እና ከነበረችበት ስሜት ስትነቃ ተነስታ መታ በጥፊ መታኛለች ነው የምትለው ይሄ የሚያሳየው ምን ያህል ልጅቷ በዛ ቤት ውስጥ በመንፈስ ተጠምዳ እንደነበረ ነው የሚያሳየው በጣም ከባድ ነው በጣም ያ ተሻሽሎ መንፈሱ ወደ ምናመጣት መጣት ፊልም እያየች ነው ይህን የምታደረገው እቺ የቤት መቤት አራተኛዋ ሚስት ምን ፊልም እያየች እንደሆነ አላወቀችም ነበር እና አንድ ቀን እጇን ብልቷ ውስጥ እንደከተተች በዛው ራሷ አንስታ ወድቃ ነበርና ላፕቶፑ ላይ ድምፅ ሰምታ ሴትየዋ በር ከፍታ ስታያት ወድቃለች እና አይ ቆይ ስቲ ላፕቶን ካጠገቧ ዞር ላርገ በካልቾ ብላ እንዳትጥለው ብላ አልጋ ላይ ነበረ ላፕቶፑ አስጠጋለው ብላ ዞር ስታደረገው የወሲብ ፊልም ነው ፊልሞች ነው የሚታዩት እነዚህ አይነት ፊልሞች ምን ያህል ሰዎችን ወደ ዘመናዊ አጋንንት ከጥንቱ ባል እና ሚስት ከልክል ከሚባለው ባህሪው ወደ ዘመናዊ ፓጋንነት ማነው ሌዝቢያንነትና ግብረ ሰዶማዊነት እንዴት እንደሚያሻግር ማሳያም ጭምር ነው ይቺ ልጅ የሚገርማችሁ አሁን ስትታይ ያኔ እንደዛ አባቷ ጠንቋይ ቤት የጠንቋይ ልጅ የቃልቻ ልጅ ያውሊያ ልጅ አትመስልም የልጅ ልጅም ቤተሰብም አትመስልም ስትታይ በጣም ዘመናዊ ነው አለባበሷ መልከመልካምናት ከዛም አልፎ ደግሞ የምትመርጣቸው ልብሶች ያው ቅድም እንደነገርኳችሁ ይሄ መንፈስ ገውዝ የሚባለው መንፈስ ልብስ ይመርጣል እንዲህ አይነት ነገሮች በጣም በጣም ዘመናዊ በሆነ መንገድ መጥተዋል እና ሳናስበው ገብተንለታል ተመቻችተንለታል በምናያቸው ነገሮች በምንሰማቸው ነገሮች በምናሸታቸው ነገሮች ከጓደኞቻቸው ጋር በምንቀላለዳቸው ነገሮች በተማርንበት ትምህርት ቤት በጓደኞቻቸው በሁሉም ነገር መንፈስ በደንብ አድርጎ አጥምዶናል እና ራሷን ስታወድቃ ነው የምታገኛት እና ይሄንን ነገር ሁሉ ማስታወስ ጀመረች ለምን ገጠመኙ ስታዳምጥ አሃ ነገር ለካ የሴጣን ነው ይሄም እንዴ እያለች በቃ ብዙ ነገር ማስተዋል ጀመረች ከዛም አልፎ ደግሞ መታ ከጠገቤ ልትተኛ ትሞክር ነበር አንዳንድ ጊዜ አስተውሉ በጣም ዘግናኝ ነው የአባቷ ሚስት ነች እቺ ሴትዮ እና እንቅልፍ ቢያለኝ እንቅልፍ ብላ አባትየው ክፍል ሀገር ለስራ የወጣም ስለነበረ ከእሷ ጋር መታ ለማደር ስትሞክር በእውነትም በእንቅልፍ ልቧ ነበረ የምታረገው ነው የምትለው በእንቅልፍ ልቧ ግን ልትነካካኝና ልትደባብሰኝ ትሞክር ነበረ ነው የምትለው ሴትየዋ በጣም አፍሬ በጣም ደንግጬ እኔ ደግሞ ምስኪን ከድሀ ቤተሰብ የሚወጣው ስለንኩኝ ያን ያክልም ደግሞ እድሜም ያው ኑሮይም የድሮም የዛሬ አ ዓመትም የዛሬ ሀ ዓመት የነበረ አራዳ ብዙ ማያቀም አለች እና ይሄ ነገር አይገባኝም ነበረ እና ምንድን ነው የምታደረገው ችልጅ ደግሞ እንደዚህ ተጀመረ እንዴ ብዬ የደነግጥ ነበር ነው የምትለው ሴትየዋ ስልጡን ሆኖ መንፈሱ መጣ እና ይሄን የሆነው ከዛ በኋላ ቤተክርስቲያን ስትመላለስ ልጅ ታያት ስለነበረ ለፊት ስታያት በድንጋይ ስለምታሳድራት ለምንድን ነው እንደዚህ የምትልሽ ይሏታል የጎዳና ልጆች እና እንዴ ልጅ ኮናት ናት ማለት ይቻላል የእሷ አባት እኮ የኔ ባል ነበረ ከዛ እኔን አስቸግራኝ ቤቱን ካልሸጥኩ ብላኝ ቤቱን ሸጣ ደላሎች አጭበርብረዋት ይሆ ገንዘቡን ተበልታ ቀረች እና ጎዳና ላይ ወጣች ወንድሞቿንም የት እንዳረገቻቸው አትናገርም ምንም በቃ ምንም ይኸው እንደዚህ ነው በቃ ወስዳ ለአያታቸው አስረክባን ይሆን አላቅም ብቻ ዞሮ ዞሮ ምንም ማወቅ አልቻልኩም መባካችሁን ጠይቁ ብላ ሴትየዋ ታናግር ነበረ ከዛ አብረን ሄድን ከሴትየዋ ጋር አብረን ሄደን ልጅቷን አገኘኋት ሰላም ስላት ሰላም አለችኝ በነገራችን ላይ ምንም የማበድ ምልክት አይታይባትም ራሷንም አልሳተችም ሰላም ስትልም ፈገግ ብላ ነው ሰላም የምትለው ሴትያን ካየቻት ግን ይቀይራታል ይቀይራታል ለምን ነፃ የሚያወጣት ሰው አይፈልግም መንፈሱ እኔም ገና ካፌ ሳልተነፈስ በፊት ጥሩ በሆነ መንገድ ነበር የተቀበለችኝ እና ልክ ማውራት በጀመርኩኝ በአስር ደቂቃ ውስጥ እጇን ወደኋላ ሰደድ አድርጋ ሽንኩርት የምትከትፍበትን ቢላ ያወጣችው እና ተነስ ከዚህ ነው ያለች አልኳት ተነስ ከዚህ ቢላውን ከዛ አጠገቧ ምንም የምትሰራው ነገር እንደሌለና ሽንኩርት የሚከተፈው ማን እንደሆነ ስለገባኝ ተነስቼ ዞር ልጆቹን እዛ ጎዳና ላይ ያሉት ልጆች ስጠቃቸው አ ምንም ነው አንቺ ተቆጥተዋት ደግሞ የሚጠቅምሽን ሰው አሰቢም አልፈልግም ማለት ነው ስነስርዓት አርጊ ነገሮች አሉ ደህና ቤተሰብ ላይ እንደነበርሽ ሰምተናል በቃ ምናልባት ከወጣሽ ከዚ ከተመቻቸሽ እኮ እኛንም ክብሮ ነገር ነው ምናምን አልባት ያው እንግዲህ ገንዘብ ትሰጭናለሽ ታግዥናለሽ ምን ይታወቃል ምናምን ማለታቸው ነው በእነሱ ከዛ ምንድነው የምትለው አለችኝ ምን እያልክ ነው አለችኝ አይ እዚህ ደረጃ ያደረሰሽ እኮ ምን እንደሆነ መነጋገር አለብንና እስቲህን ትምህርት አዳምጮ ብዬ ያው ለጎዳና ልጆች ትምህርት በፍላሽ እያደረግን እንሰጣለን ብያቸዋለሁ አንዲት እህቴ ከዳላስ የላከችልኝ ገንዘብ ነበረ በእሱ ቴፕ ገዝተን ትንሽ የቴፕ አለች ገዝቼ ነበረ ፍላሽ 16 ጂቢ ፍላሽ ሞልተን ትምህርቱ እንድታዳምጥ አደረግናት እሺ በቃ ሂድ በቃ ምን አለው እዚህ አለው ጎሳ ያለው አለችኝ አራኔ ጎሳይን አላቀውም ምንድን ነው የምንጎሳይ ያልኩት ለካ ዘፋኙን ነበር የምትለኝ አራኔ ምን ያደርግልኛል እኔ እሱን አይደል እኔ ትምርት እንድታዳም ጭር የምፈልገው ስሚውና ከዛ ወደ ነበርሽበት ቦታ እንድትመለሺ አግዝሻለሁ ደላሎቹም የሚገኙበት መንገድ ይፈጠራል አልኳት ምን ልበል እኔ እንድትሰማኝ ነው እውነትህና ነው አለችኝ አዋ አልኳት እሺ የሰማዋለሁ ችግር የለውም አለችኝ እና ከዛ በጣም የሚገርም ነው ቤተሰቦቼ እግዚአብሔር እውነት ድንቅ አምላክ ነው በዚህ ቺ ሴትዮ ላይ አድሮ እውነትም ንስሐ ስንገባ እግዚአብሔር ይቀበላል ማለት ነውና እና ሴትዮ አራተኛ ሚስት ማለት ነው ፍጹም የሆነ ንስሐ ነው የገባቸው አልቅሳ ነው ተንበርክካ ነው ከቤት ክርስቲያን ግቢ አትወጣም የሚገርማቸው ጠዋት 11 ሰዓት ተኩል ለኪዳን ትመጣለች ከዛ እዛችሁ ታነጥፋለች ዛፏ ስር ቤተክርስቲያን ውስጥ ማለት ነው ከዛ ቁጭ ብላ ነው የምትውለው የቤት ቤት ስለሆነች ምንም እንትን አትፈልግም ልጅ የላትም አንድ ልጅ ያላት እሱም ትምህርት ቤት ውሎ እስኪመጣ ድረስ ምንም ያን ያክል አትቸገርም ማለት ነው እና ሌላ የሚያስጨንቃት ልጅ የላትም ማለት ነው ልጇ ትምህርት ቤት የሚያደርስላት ጎረቤት አለ ከዛም ጎን ለጎን ደግሞ አንዲት መበለት ሴትዮ ወይም ደግሞ እዛ ሰፈር ላይ የሚረዷት ሴትዮ አሉ እኚህ ሴትዮ ልጁ በብዛት እሳቸው ጋር ነው እየሄደ የሚያድረው ማለት ይቻላል እንደ አያት ነው እንደ አያት ነው የሚያያቸው ግን አቅም ስለሌላቸው እንጂ ሁሉ ነገር ችለው እንትን ቢሉ ደስ ይላቸው ነበረ እና አንዳንድ ቀን እሳቸው ጋር ያድራል አንዳንድ ጊዜ ደግሞ እሷ ጋር ያድራል ይጫወታል ሴትዮዋ የልጅ ልጅ ስላላቸው ከእሳቸው ልጆች ጋር አብሮ እንዲጫወት ነው የሚፈልጉት እና ልጇ ብዙ ማያስቸግራትም ስለዚህ ቤተክርስቲያን ግቢ ውስጥ የሆነች ነገር አንጥፋ ቁጭ ብላ ነው የምትውለው በቃ ሙሉ ቀን ዘበኞች ሁሉ ያቋታል ከገጠሚ ማዳመጥ ከጀመረችበት ጊዜ ጀምሮ ሞባይሏን ከፍታ ቻርጀሯን ፓወር ባንኳን ይዘ ሄደ ቁጭ ብላ ነው የምታዳምጠው በቃ ፊትለፊት ጉልላቱን መስቀሉን እያየዋለች በቃ የቤተክርስቲያኑ መስቀል ፊትለፊት እያየው አይኔን እንኳን ከመስቀሉ አልነቅልም አለች እና አንድ ቀን በቃ እውነት በጣም ነው እግዚአብሔር በቃ በጣም እግዚአብሔር እንዳከብረው ያደረገኝ በቤት ውስጥ በመጮሄ ምንም ነገር አልተጎዳሁ ማለች እና እያልኩ ነው ወደ ቤተክርስቲያኑ ሄጄ ከግድግዳው ጋር የተጋጨት በቃ በጣም ዘበኞቹ ሲነግሩኝ በጣም ነው ነውን የምትለው ይሄ በቦታው ላይ የተፈጸመው ነገር ምንድነው እያዳመጠች መንፈሱ ተያዘዛው ቤተክርስቲያኑ ፊት ለፊት ምንድነው የክፋትና የምቀኛ መንፈስ እንዲሁም የመተት መንፈስ የአይነ ጥላ መንፈስ ነኝ እያለ ነው ሲጮህ የነበረው እዛ ጊቢ ውስጥ ቤተክርስቲያኑ እየዞረ ማለት ነው ሞባይሏን ወሩራው ነበረ ዘበኞቹ አጋጣሚ ሆኑ ጥሩ ሰዎች ነበሩ አስቀምጠውላታል ደግነቱ እና ወደ ልቦና እንድትመለስ ካህን ተጠርቶ ጸበል ተረሽታ ራሷን ስታቅ ሞባይሌ ያለች ሞባይሏ ተሰጣት እንደገና ቁጭ ለማዳመጥ ጀምረች እና ሰውኑታ እየተንዘፈዘፈ እዛው ተይዞ እዛው ታስሮ እዛው ተሸኘላት ማለት ነው ሴትዮ ያ የሚያሳየው እንግዲህ ምን ያህል ሴትዮዋ ፍጹም እንደተቀየረች ነው እንዲህ አይነት ህይወት ውስጥ ስለሆነ ያለችው ትምህርቱን እያዳመጠች መሆኑ ለመሆኑ ለማወቅ ትሄዳለች እና ጠይቁልኝ ስቲ ካየችን ስለምትበሳጭ ጠይቁልኝ ስትላቸው ጎዳናች ስትፈልግሽ ነበር እንዲሁም ወይኔ ስትፈልግሽ ነበር ያችን ሴትዮ እያለች ነበረ ነው ለዛ ገለጥ ለፊት ስትመጣ እንቃጋኒ ሳመቻት በቃ አቀፈቻት ማለት በቃ ምን ምንድነው ትምህርቱን ማዳመጥ ከጀመረች ከሰባት ቀን በኋላ ማለት ነው እንግዲህ እኔም በዛው ዝም ለምን ቁጥር ሰጥቻት አለው አዲስ ነገር ካለ ደዊልኝ እናይ ቢሮ ብዬ አድራሻው ሁሉ ሰጥቻት አለው እንድትመጣ ማለት ነው እና ይህንን ጉዳይ ግን የጨረሰችው ማናት ነች? በቃ እስከ መጨረሻ ድረስ የጨረሰችው አብረ ሱባኤ እንዲይዙ ግድ የለሽም ቤት እኔ ቤት ተከራይቻለሁ እኔም ከማገኘው ገንዘብ ላይ እንችም ታገኛለች ግድ የለሽም ምናም ብላ ጠርታታለች እና ቤት ታከራያለች ያልኳችሁ የምን ቤት ነው ቀበሌ ቤት ሰጥቷት ነበር አመልክታ ቤት ሲሰጣት ደግሞ ሁለት ክፍል ቤት ነበር ሰጣት አንዱን ክፍል ቤት ነው ያከራየችው አንድ በሌላ በጓሮ በኩል በራ አውጥታ ለራሷ በዚህ በኩል ያለው ደግሞ አከራየችው እና ብዙ ጊዜ እግዚአብሔር ሳይደግ አይጣላም ምንም እንኳን ከዛ ቤት ብትወጣ እግዚአብሔር ደግሞ ለልጁ ልጁ የምታሳድግበት ገንዘብ አላጣችም ደና ቤት ነው ያገኘችው ደና ክላይ ነው ያከራየችው የሚገርማችሁ እና አመጣቻት አስገባቻት በፊት ትኖርበት የነበረው ቤት እና አሁን ደግሞ እሷ ጋምጥታ ስታኖራት በጣም ይለያያል እና አብረው መስገድ አብረው መጸለይ ጀመሩ በጣም በቃ ከሚገባው በላይ በጣም በጣም አዝናለች ወንድ በጎዳና ላይ በመሞቱ ወንድሞቿን ደግሞ እዛ በማስረከቡ አሁን አያቴ ሲሰማ ምን ይላልለች ታያቸው እሳቸው ምን ይላሉ ምን ይሄ ቀላል ነገር እኮ ነው አባቶች ይነግርሽ የነበረው ታሪክ አለ አይደል በቃ በዛ ኑሮ ውስጥ የነበሩ አባቶች ናቸው እና ብዙ ማትጨነቂ ስለዛ መጀመሪያ ራትሽ ነጻ ውጫለቻት ልጅቷ ራሷ ነጻ ወጣች በምንድን ነው ጸበል ቦታ ሄደች ጸበል ይዛት ሄዳ በሰንሰለት ለአምስት ወር ያክል በሰንሰለት ታስራ ሰንሰለት ሁሉ በጠሳ ነበር ሰንሰለት ይሄ ቀጭን ሰንሰለት ነበረ ሰንሰለት ሁሉ ተበጥሶ እጇ ነበረ መንፈሱ አደገኛ መንፈስ ነበረ ያጓራል ይጮኋል ከፈለገ እንደ ከፈለገ እንዳንበሳ በቃ ማይጮሆ ድምፅ የለም ማያሰማው ድምፅ የለም ናና ያት ብላ ይዛኝ ሄዳ አይቻት ነበረ ሽንቁሮ ሚካኤልም አይቻት አለው እንጦጦ ማርያም ማይቻት አለው ሁለቱም ቦታ ላይ አግኝቻት ነበረ ግን ሰንሰለት ተፈቶላት ወደ እንጦጦ ማርያም ከመጣሽ በኋላ ራሷን በራሷ ማስጠመቅ ጀመረች እና መስተፋቅርም ተደርጎባት ነበረ መስተፋቅር ያደረገባት ሰው መስተፋቅር ያደረገባት ሰው ምን አይነት ሰው ነበረ የእንስሳትን ድምፅ የሰዎችን ድምፅ ምናምን ማስመሰል የሚችል ሰው ነበረ ማለት ይሄ አንዳንድ ሰዎች አሉ እንደዚህ እንትን የሚል እና ልጅቷ የጋዜጠኞችን ድምፅ የምናምን እንደዚህ አይነት ነገሮችን ታሰማለች ድምፃቸውን ትክክል ታስመሰላለች እና ምንድን ነው ይሄ ነገር ብለው ሲጠይቋት ኒንጃኒ አላቅም ብቻ መንፈሱ ሲጮህ እንደዚህ አስመሰልሽ እንደዚህ አይነት ድምፅ አወጣሽ ዜና እናሰማለ በጣም ብዙ ነገር ትለፈልፍ ያለሽ ይሉኛል ነው ካህኑ ጠይቋቸው ተብሎ ካህኑ ተጠየቁ ምንም ያዋልገበሳቸውም ያው ያስመስላል ብዙ ጊዜ እንደዚህ አይነት ነገሮችን እንትን ይላላሉ እና እኔ ያው የፈነዳ መንፈስ ስለሆነ መቅጠሪያ በእጇ ላይ አንገቷ ላይ ነበረ በስንሰለት ታስሯል በነገራችን ላይ በጣም ከባድ ነው ይማታል መራቅ ይታፋል ምናምን በጣም አደገኛ መንፈስ ነው አንተ ውሻ አንተ ቆሻሻ እያለ መራቅ ይታፋል ያገኘውን ሰው እና ለምድር ነው ይህን ድምፅ የምታስመስለው ስለው እንዴ እንጀራዬ ነው ኑሮዬ ነው አለ አ መስተፋቅ የላክባት ልጅ ነህ እንዴ ስለው አዎ እንዴ ኑሮዬ ነው በዚህ ነው የምተዳደረው ምናምን አለ ምን ስለው በማስመሰል በየመንገዱ ድምፅ ያስመስላል ጫት በሚቀምበት ቦታ ላይ እንደዚህ ምናምን በሚፈረሽበት ምናምን ቦታ ላይ ድምፅ ያስመስላለሁ ሳንቲም ይሰጠኛል በዚህ ነበረ የምተዳደረው ምናምን አለ እና ልጁ አየኋት ወደድኳት እና በቃ መብቴ ነው መግባት እኮ መብቴ ነው አለ ነው እኮ እኮ መስተፋቀር መግባት መብቴ ማን ይከለክለኛል አለ እንዴት አትከለከልም ክርስቲያን እኮ ነው ብሎ ሳቀ በጣም ነው የሳቀው እና ብሎ ሚጠራ ነበር እና ብሎ ገባሁኝ ግን አንድ ቀን ነው በዝሙት የጣልኳት ከዛ በኋላ አልሞከርኩም እና በጣም ወፍራም ነው ሰውየው ከሚገባው በላይ በጣም ወፍራም ነው ይሄ መስተፋ ሰውዬ ወፍራም ነኝ ከሚገባው በላይ ደግሞ እንትን ነኝ አለ ሆዳም ነኝ አለ ስግብግብ ነኝ ሲጋራ በጣም ወድ አለው መልኬ ልንገር አለኛ አልኩት በንግግር ከንፈሬ በጣም የጠቆረ ነው ቅንድቤ በጣም ትልቅ ነው እንግዲህ እኔ አላቅም ይሄ አሁን ቅንድቤ በጣም ብዙ ነው ከዛም በተረፈ ደግሞ የተለያዩ እንስሳቶችን ድምፅ ማሰማት እችላለሁ። በክፍል ሀገርም በአዲስ አበባ በሁሉም ቦታ ያቆኛል የተዘዋወኝ ሳንቲም ምናምን እቀበላሉ እና ወፍራም ነኛል ኦኬ በቃ ለማንኛውም ታይዛሃል ስለዚህ ምንም አታመጣም መስለው አው ምንም ተልባ ብንጫጫ በአንድ ቀጫ ነው ተይዘናል ምንም ማድረግ አንችልም ብሎ ታረተብኝ እና ዜናውን ቀጠለ ዝም ብሎ በቃ የስፖርተኞችን ምናም ልክ ቴሌቪዥን ላይ አንዳንድ ወንድሞቻችን እንደምትሰሟቸው እንደሚያደርጉት ማለት ነውና። እንዴት ነው ታዲያ ይሄን ነገር ያደረግኩ ስለ ተዋርሼ ነው አንዴ እኔ ግባ ተብዬ ለቢዝነስ ነው ግባ የተባልኩ ተ እኔ ልጁ ፈልጎኝ ነው በደብተር አዋርሶ ነው ነው የሚለው የዛር መንፈስም መሆን ይችላል በነገራችን ላይ ይሄንን እሺ ግዴታ መንፈስ መተት ብቻ አይደለም ይሄን ወይም ደግሞ መዋረስ ብቻ አይደለም የሚያረጋው አብሮ የተወለደ የዛር መንፈስም ራሱ ይሄንን ያደርጋል መንፈሱን ይዋረሱታል የእንስሳትን ድምፅ ማሰማት የተለያዩ የታዋቂ ሰዎች የሚያውቋቸውን ሰዎች ድምፅ ማሰማት ምናምን እንዲችል ይችል አድርጎ እንትን ይላል መናፈስት የታዘዙትን ማድረግ ነው ቀስራቸው እነሱ ውሃ ወደ ላይ እንዲፈስ አድርግ ከተባለ ያደርጋል ምን ችግር አለ አስማት ነው ምትት ነው ሰርከስ ነው ምንም ችግር የለ እሳት ይጎርሳል አለ ጎርሶ ሰይፍ በአፉ በኩል ወደ ሆዱ የሚከትሰዋል እንደ ነገሮች አሉና እቺ ልጅ ጸበል ቦታ ላይ ከሄደችበት ጊዜ ጀምሮ አራተኛ ሚስት ያልኳችሁ እንግዲህ ያው ለመጥራት ለመለየት እንዲመቼ የሚየ ነው ከአሁን ሰዓት ጀምሮ መነግራችሁ በንሳ እናቷ ልበላችሁ በቃ ምክንያቱም እንደ እናት ስለሆነችልኝ ነው በጣም አግዛኛለች ረድታኛለች የምታስጠምቃት እናቷ በጣም ነው የምታለቅሰው በጣም ነው የምታዝነው እግዚአብሔርን ትማጸናለች በጣም ሆደቡቡ በጣም ፈሪ ናት እግዚአብሔርን በእንባ ስትልም ነው የሰማት በደምብን የሰማት ለምን ብትሉ አይን በአይኑን የፈወሰላት እግዚአብሔር ሆይ በዚህ ሳምንት ውስጥ ሰንሰለቱ ከእጇ ላይ እንዲፈታ ፈልጋለሁ ብላ ሱባ የገባች በገንዘብ የቤት ክራዩን በሙሉ እያመጣች ለማን ነው የምትከፍለው ለሚያስጸብልላት ሰው ለምን ትማታለች በጣም ነው የምትጎራጨው እጇን ንቃጎይዞ ነው የሚያስጠምቃት አድገኛ መንፈስ ነው እና አስጠምቆላት ገንዘብ ያው ተከፍሏቸው የሚያስጠምቁ ሰዎች አሉ ለነፍስ ብሎ ቢያስጠምቁ መልካም ነበረ ግን ያው በዚህ የሚተዳደሩ ሰዎችም አሉ ብዬ አስባለሁ አንዳንድ ጊዜ ምንም ማለት አደለም እኔ አልቃወምም ጉዳይ ለምን የሚበላበት ገንዘብ ያስፈልገዋል መለመን ሊከብደው ይችላል ግን አንዳንድ ቤተሰቦች ልጄን አስጠምቅልኝ አግዝልኝ እና ከዛ እኔም ደግሞ የተወሰነ እሰጠሃለሁ ባክህን ተብሎ ሲለመን እሺ ብሎ የሚል ሰው አለ አስጸባይ ይባላል እነዚህ ሰው ምንም እንኳን ህግና ስርዓት ባይሆንም ምንም ማለት አለ መተጋገዙ ችግር የለውም እሱም ጸበልተኛ ሊሆን ይችላል አንዳንድ ጸበልተኞች ድነው መልሰው እንደገና ሰዎችን የሚያስጠምቁ አሉ እዛው ለነፍሳቸው ያደሩአሉ እንደገናም ደግሞ ከዳኑ በኋላ ያው ግዴታ መብላት መጠጣት ስላለባቸውእና ልብስ ነጠላ አንዳንድ ነገሮችን መግዛት ስላለባቸው እንዲሚያደረገዋሉ ዞሮ ዞሮ እሷ ሰባት ቀን ሱባኤ ስትይዝ የሚያስጸብላት ሰው እያመላለሰ አስጠምቆ ልጅቷ ዳነች የሚገርማችሁ እግዚአብሔር ሆይ በዚህ ሳምንት ውስጥ ሰንሰለቱን ፍታ አለች በ የህይወቷን ሰንሰለት መፍታትህን አቀው እጇ ላይ ያለው ሰንሰለት ሲፈታ ነው አለችው ወደ ልቧ ስትመለስ ባክህን ፍታኝ እጄና መመኝ ማለት ጀመረች አትረብሽም ማለት ከረበሽ ግን በእውነት አንገትሽም ጭምረ በሰንሰለት ማስርሽ አላት ከዛር ችግር የለውም ይዞ ቃ የሆነ ነገር ከላይ ሲሄድ ታውቆኛል አለችው ከዛ ተፈታች እናቴን ናገናኝኝ ያለችው አላት እናቴ ከዛ ታሪክሽን እኮ ነግራኛለች እናትሽ እኮ የለች አይ እችኛ የምታስጠብለኝ ነው በጣም ተፈውሰሻል ማለት ነው ብሎ ወስዶ ሄዶ አገናኛት እናቴ አገናኘኝ አለችኝ ብሎ ሲነግራት በጣም ነው ደስ ያላት እውነት ትልቅ ልጅ አግኝቻለሁ ምድራት ማጋባት መሞሸራት ልጅ አገኘው የመጀመሪያ ልጅ ያርጌ ነው ከሁን በኋላ ብላ እልል እያለች ነው የመጣችው አውቶቢስ ውስጥ እልልልል እያለች በቃ ቀውጥ የመጣችው ከዛ ወንድሞችሽን እናመጣለን ወንድሞችሽ ቀስ በቀስ አንድ አንድ አዲስ አበባን እንዲለምዷትና ስራ እንዲሰሩ እናረጋለን ከዛ በኋላ ከሀያቶሽ እጅ ላይ ነጥቄ ከመናፍስት እጅ ላይ ነጥቀን እናመጣቸውና እንዲጠመቁ እንዲጸበሉ እናረጋለን አብረን እንበረታለን ጉሊት ስራ መስራት ሊጀምር ነው ታግዥኛለሽ አለቻት ምንም ችግር የለውም አለቻት በጣም የሚገርማችሁ ነገር አሁን ጁስ ቤት አድርገውታል አድገው ማለት ነው ኑሮ ኑሮ ምንም እንኳን ቢወደድም በጾም ውስጥ በጣም ነው የሚሰሩት በጣም ነው ደስ የሚለው ከሚገባው በላይ የቤቱ ሀላፊ ሆና ታታሪ የሆነ የምትሰራው እቺ ልጅ ናት ወንዶች ስታይ ራሱ የመሽኮርመም ወንዶችን የመፈለግ ስሜት ምናምን እንደዚህ አይነት ነገሮች መምጣትና አብረን በምንውልበት ሰዓት አለችኝ የደወለች ትነግረኛለች በየጊዜው ለውጡን ትነግረኛለች እንዲያውም እኔ ጾም በሆነ ጊዜ እዛ ይርኩኝ ሁሉ እጠቀማለሁ እንደን ጾም ሲሆን ያው ጁስ ምናምን አትክልት ነገሮች ነው የምንበላው ና ሁኔታዋን ለማየት ጎዳና ላይ በነበረችበት ሰዓት ትወደ የነበር አንድ ልጅ ነበርና እየመጣ ሆዱን እያሸ ጸጉሩን እያከከ ሆዱን እያከከ ጀርባውን እያከከ እየመጣ ማርች የለም የሚበላ ማለት በነገራችን ላይ እንትን ነው የበሰበሰ አቦካዶ ብርቱካን ምናምን ምናምን ነው እና ካለ ስጭኝ ይላታል አሁን አልፎላት እሷ ካሽር የሆነ ቁጭላ የካፌው ባለቤት ሆና ነው ን በጣም አዝና ሽርጣ ስለብሳው እዛ እንዲሰራ አርገዋለች እና ከእሱ ጋር እንግዲህ ያው መጀመሪያ ያገዛት የነበረ እሱ ነው በፌስታል ምግብ እያመጣ ምናም ይሰጣት ነበረ ወሩ ይሄዳል አቦበና ትሽን ሊደፍርሽ አደለም እን ይህን ቢ ምንም እንዳልበላሽ አውቃለሁ ምን ሴት ሁሉ ሲባል ምናም ብሎ ተናጆ ነው የሚሄደው በፊት ልደፍራት መጣ ይመስላት ነበረ ማታ ሶስት ሰዓት ላይ ላስቲኩን ከፈት አድርጌ ገና ምግቡ ልሰጣት ስል እንዳትጠጋኝ ኤችይቪ አለብኝ ምናምን ትላለች እኔ አልነካሽም ኤች የለብሽም አንቺ በመጀመሪያ ኤች ይቪ ያለበሰው አለብኝ አይልም የለብሽም ግን እን ይህንን ብሎ ምሮ ወሩሮ እና በጣም እንትል ነው በነገራች ላይ አግሬሲቭ ነው ቁጡ ነው ልጁ ግን እንዴት እንደተለወጠች እንዴት እንደተገራች ምናም ገርሞት ታሪኳን ነግራም እያለቀሰ ነው የሰማት በጣም እያለቀሰ በእናትሽ እኔ እንድትርቅኝ አልፈልግም አቅርበሽኛል ሰው እንዳትንቂ እኔ በዚህ ሁኔታ ካቀረብሽኝ ሞር በብዛት ሲስተር እንድትሆኝ ይፈልጋሉ መማት እሱን ቶ ሲስተር ሊ ምናምን የሚለውን ቶ ዝም ብለ ሽርጥህን አድርገ ስራ እቆጣሃለው ብርጭቆ ከተሰበረብት ትከፍላለ ቲፕ ከተሰጠህ ታካፍለኛለ ትጋብዘኛለ ምናምን ብላ እየቀለደች ነው የምታወራውና አሁን በጣም ነው የሚቀለዱት ይላፋሉ ምናምን እና እኔ ገረምኝ ልጅቷ ሞር በብዛት እንደዛ ወንድ ትርቅ ነበረች በጣም ነበር ወንድ በፍጹም ለሰው ልቦ አይከፈትም ጭራሽ ማንም እንዲነካት አትፈልግም ቅድም ያነበብኩላችሁ ኮኮ አለ አደለ ከዛ አንጻር ነበር አሁን በዚህ ሁኔታ ላይ ያለች ለማለት ፈልጌ ነው አንድ በጣም የሚደንቀኝ ነገር ልንገራችሁና ልጨርስ ትምህርቱን እኔ ሰዎች ከመሬት ተነስተው እግዚአብሔርን ሲያከብሩት እጅግ በጣም እደነቃለሁ ከመሬት ተነስተው እንዲሁ ማለት ነው ከመሬት ስላችሁ ከወደቁበት አይደለም እንዲሁ እግዚአብሔርን ሲያመልኩት ነው የምደነቀው እን እንጂ ከችግር ተነስቶ እግዚአብሔርን ሲያመልከው እግዚአብሔር ስላነሳው ምክንያት አግኝቷል እንደው የሚገርማችሁ እቺ ሴትዮ ምንም አልጎደልባትም ደልባትም እናት የተባለችው አራተኛ ሚስት ማለት ነው ምንም ከመጀመሪያ ጀምሮ በዚሁ አይነት ኑሮ ትኖሮ የነበረ ሴትዮ ነች እግዚአብሔርን እያመሰገነች ትኖር የነበረች ነች እና አንድ ቀን ተሰናክላ ተሳስታ ጠንቋይ ቤት ብትሄድ እዛ ጋር የገባው መንፈስ ግን በጣም ይገርማቸዋል ኤች አይቪ በሽተኛ እንድትሆን ያደረጋት ሴትዮ እና አባትዮ ኤች አይቪ በሽታ አልነበረበትም እንዳልነበረበት መጀመሪያም ተመርምራን ያገባችው ብዙ ጊዜ እንደዚህ አዲስ የመጣው ሲስተም ያው ያውታቁታላችሁ ኤችይቪ መርመር ይባላል ሰርግ የሌለው ጋ ብቻ ሲመሰረት ኤችይቪ ብቻ ነው የሚመረመሩት እንጂ ሌላ ነገር አይመራመሩም እና አባትሽ ኤችይቪ እንደሌለበት አቃለሁ እኔ ግን አሁን ኤችይቪ ቫይረስ በደሜ ውስጥ ተገኝተብኛል እና እግዚአብሔር እኔን ወደ መስመር ሊያመጣኝ የፈለገበትና የቀጣበት መንገድ እንደሆነ አምኝ ተቀብያለሁ ይሄንን በሽታ እያስታመምኩኝ ተጠንቅቄ እንድኖር እግዚብ ከዚህ በኋላ ሌላ እንደዚያ ነገር እንዳልሞክርን አርፌ እንዳሳድግ ልጆች እንዳሳድግ ያደረገው ሲስተም ነውና እና አምላኬን አመሰግነዋለች በቀን ከሀያ ሽብር በላይ ነው የምትሰራው በአትክልት በመሸጥ እንደገና ደግሞ ጁስ ነገሮችን በመስራት ማለት ነው ሁለት ወንድሞቿን ከክፍል ሀገር አምጥታ ከእሷ ጋር እንዲሰሩ እያደረገች ነው ገንዘብ ከተገኘ አለች አሁን አትራፊ ሆነናል ገንዘብ እየተገኘ ነው ከተገኘ አንድ ቶዮታ ገዝተን ቶዮታውን ወንድሜ ይዞት አትክልት እያመጣ የሚያመላልስ ይሆናል አንደኛ ወንድሜ ደግሞ አጠቃላይ ይህንን የድርጅቱን ስራ ያንቀሳቀስልኛል የምትለው ወደ ነበረችበት ቦታ ለመመለስ ቤቷን ቤትሽን ትመልሸዋለች ብያልኳት ነገር በተዘዋሪ መንገድ ያው ቤት መግዛት የምትችልበት ገንዘብ እያገኘች ነው ማለት ነው ደላሎቹ ገንዘቡን በልተውት ቀርተዋል የኃጢአት ገንዘብ ነው አባትየ ምን እየሰራ እየመጣ እንደሚያኖራቸው እንኳን አታቅም የሚገርማቸሁ ልጅቷ አባየ ስራ ምንድነው ግን ትለዋለች ማሽን ነው መሰራ ነው የሚላት ሌላ ነገር የምታውቀው ነገር የለም ከዛ አንጻር አሁን ታታሪ ሰራተኛ ናት እና እግዚአብሔርን ከመሬት ተነስቶ ማመስገንን የመሰለ ነገር የለም ስለተጎዳን አይደለም ምን ለምነው ምን ወይም ደግሞ ስለሰጠን አይደለም ምን አመሰግነው ስላላደረክልኝ ነገር በሙሉ አመሰግነሃለሁ ልንል ይገባል ስላደረክልኝ አይደለም ስላላደረክልኝ ለምን ብታደርግልኝ እኔ ግን አምጣብ ነር ነገር ሊሆን ስለሚችል ያላደረክልኝና ብላችሁ መጸለያ አለባችሁ እግዚአብሔር ባወቀ ለጥቅሜ ትቀጣኛለህና ብሎ ተናግሯል በጣም የሚገርማችሁ ለጥቅሜ ትገስጸኛለህና ብሎ ንጉሥ ዳዊት ተናገረ ለጥቅሜ በጣም እኮ በቃ ቅዱስ እኮ ህይወት እኮ ነው ቤተሰቦች ስለዚህ ከቃሉ ከወጣን ከቤተ ክርስቲያን አካል ከወጣን ከቤተ ክርስቲያን አስተምህሮ ከወጣን ወይም ደግሞ አይናችን ውስጥ ያለውን ችግር ጉድፋችንን ካላስወገድን ሌላውን አጥርታ ማየት አንችልም እኛ ውስጥ ያለው መጀመሪያ ማየት ነው የተጎዳንበትን አካል ማየት ነው መጀመሪያ አንተ ሰው አንተ ላይ ችግር አለብህ ብለህ የምትናገር መጀመሪያ አይንህ ውስጥ ያለው ምሰሶ ጉድፍህን አውጣ ከዛ በኋላ አጥርተ ማየት ትችላለህ ነው የሚለው ይህ ጉድፍ የተባለው ቡዳ ነው አይነጥላ ነው መጀመሪያ አይነጥላችን ንግፈፍ በጣም የሚገርማቸው እኔጋ ያለው አይነጥላ ከላይ ላይ ከተነሳ በኋላ በእኔ መነፅር ውስጥ ሌሎችን ሰዎች ማየት ስችል በጣም ነው ያዘንኩት ወይ ጌታ ሆይ ስንት ሰው ያልኩት ግን የቻልኩትን ያክል የቻልኩትን ያክል እኔም ጉድፍ አለብኝ እናንተም ያለው ጉድፍ ደግሞ የእኔ ውስጥ ያለው አይነት ነው እባካችን ጉድፋችን እናስወጣ ናስቲ አይኔ ውስጥ ያለውን አቧራውጣልኝ ብላችሁ በስንጥር እፍ ምናም በማለት እንደምታስወጡት ሁሉ ልክ እንደዛ አሁን እንተጋገዝ ነው እያልኩ ያሉት እንጂ ማንም ጉድፍ የሌለበት የለም ስለዚህ በየቤቱ ስንት ጉድ አለ አንድ ሰባኪ ቅርብ ጊዜ ደውሎ የነበረ እንዲያውም ስሜን ሳትናገር ሙሉ ታሪክ እንደታቀርበው ፈልጋለሁ ብሎኛል ግን በሰባኪ ደረጃ ህይወቱ በጣም ከባድ ስለነበረ እኔ ማውጣት ከብዶኛል በጣም እና ትንሽ ምንድን ነው ልነግራችሁ የምፈልገው ምን አለኝ ቅዱስ ጳውሎስ የተናገረው ነገር ነው እና ኢየሱስ ክርስቶስም ተናግሮታል አንተ አታድርግ የምትል አንተ ሄን አታድርግ ብለህ የምትናገር አንተ እያደረግከው እንዴት እንደዚህ ትላለህ ይላል የሚገርምህ ነገር ጊዜ። ኃጢአት በምፈጽምበት ሰዓት አለኝ በቀጥታ በጆሮ በኩል መጥቶ ይሄው ድምፅ ይሰማኛል አለኝ ለዚህ ነው እኔ ስለመናፍስ እንዳውቅ ምክንያት የሆነኝ ይሄ ድምፅ ነው አለ ደግሞ ሀሳብ አይደለም አለ ሰባኪው ሲናገር ራሱ ድምፅ ነው አለ ድምፅ ጆሮ ላይ መጥቶ አንተ ራስ አታድርጉ እያልክ አንተ እያደረግከው አታድርጉ እያልክ እንዴት ይሆናል ይለኛል የወቅሰኛ በጆሮ በኩል መጥቶ ቃል በቃል ሲናገር በጣም ነው የሚያስፈራው ድምፁ ራሱ ጆሬ ላይ አንድ ቀን ምቱ ረፍ ረፍ ብያለሁ አታድርጉ እያል ይጮህብኛል አለና በፊት አባቴ ለውቀት ብሎ ያዋረሰኝ መንፈስ ነበር አለ አስታውሳለሁ የ1ሁ ዓመት ልጅ ሆኜ እና ተጠንቀቅለት እንዳታስቀይመው ብሎኛል አለ እና እሱ የሚመስለኛ አለ በቃ በጣም የሚገርሙ የልጅነት ችንቅላቱ ይዞ አድጎ እና እሱ ነው የሚመስለኝ የሚያወራኝ ይመስል ለካ የእግዚአብሔር ድምፅ ነበራል የእግዚአብሔር ድምፅ ነበረ ጥቅስ መጥቶ ራሱ ይናገራል ለምን ክርስቶስ አካላዊ ቃል ስለሆነ መቶ በድምፅ ያሰማል አካላዊ ቃል ነው ክርስቶስ ስግው ቃል ነው ክርስቶስ ከድንግል ማርያም ስጋን ከነሳ በኋላ የድንግል ማርያምን ስጋ በአብቀኝ ዙፋን ላይ እንዲቀመጥ አድርጓል ፈቅዷል ይሄ የባህሪ አምላክነቱ የፈቀደው ፍቃድ ነው ያለ ትድምርት ያለ መቀላቀል ያለ ነው መዋሃዱ መለኮትም ስጋም የየራሳቸውን ባህር ይዘውን የተዋህዱት የሚገርምኩ ትምህርት ነው ምንማሩ እና ይሄ አሁን በጆሮ በኩል መቶ የሚያወራው ማነው ነው ኢየሱስ ክርስቶስ አካላዊ ቃል ነው ለምን የእሱን ትምህርት የሚያስተምርለት ከዛ ጌታ ሆይ አንተ ከሆንክ ምልክትን አሳየኝ ብያልኳል ከዛ ያው የሆነ ኃጢአት ለመፈጸም እየሄድኩኝ እያለ ቀጦሬ ከሰው ጋር ተደዋውዬ እየሄድኩ እያለ መኪና ገጨኝና ቤት የቁጫልኳል እሰ የታባካልኩት እኔም ስለምንግባባ በጣም ታዋቂ ሰባኪ ነው በነገራችን ላይ እና እግሬን ተሰብሬ ቁጭ አልኳለ ለማንም አልተናገርኩ መሰበሬን ማንም ሰው አቅም ሆስፒታል ሀያ ቀን ተኝቶ እግሩ ወደ ነበረበት ተመልሶ ተመልሶ ቤት መጥቶ ቤት ለአንድ ወር ያክል ተቀምጦ እየሰገደ እየጸለየ ምን እያለ ከዛ በኋላ ነው የተዋወቅ ነው ሲጎረጉር ሴጣማን ነው የሚለውን ነገር እየሰማ የተዋወቁ ነው የተግባባ ነውና ታሪኩን በጣም ነግሮኛል ያው ትንሽ ከሰባኪ አንጻር ታሪኩ መናገር ስለሚከብድ ነው ያው የምታውቁም ትኖራላችሁ የማይታወቅም አለ ዞሮ ዞሮ እህታችን ያሳለፈችው ህይወት እናቷም ይችም ሴትየው ያሳለፈችው ህይወት በጣም የሚገርምና የተለየ ታሪክ ነው ከዛም አልፎ ግን ኤችይቪው ለጥቅሟን የመጣው ለጥቅሜ ታስተምረኛለ ትገስጸኛለህና እንደተባለ ሁሉ ኤችይቪ በሽታ ድጋሚ ሌላ ላግባ የሚል ስሜት እንዳይመጣ ገንዘብ እንዳያታላት ቁጥብ እንድትሆን የመጣ በሽታ ነው ብዬ ነው የማስበው ነ ይህን ይመስላል የዛሬው ገጠመኛችን ብዙ ትምህርት እንደተማራችሁበት በተለይ የራሄሎ መንፈስ እንዲሁም ደግሞ የቃልቻ ልጅነት በጣም ከባድ እንደሆነ በእግዚአብሔር መስመር ካላለፍን እንዴት አደገኛ እንደሆነ በዚሁ መረዳት ይቻላል እንዲያውም ወንድሞቿን ና ቤተሰቦቿን በሙሉ ከገራች በኋላ ላቀርቦ ነበረ ግን ለጊዜው ይህን ትምህርት ተማሩና የቀረውን ደግሞ ቀስ ብለን ብዬ ስላሰብኩ ነው እህታችን እግዚአብሔር ከአንቺ ጋራ ስለሆነ ደስ ብሎናል ከጎዳና ተነስተሽ መጀመሪያ ከነበርሽበት ህይወት ጋር ያቀላቀለሽ አምላክ ስሙ የተመሰገነ ይሁን ልቦናችንን መልሶ ገነት መንግሥት አስማያትን የምንኖር ሲያደርገን እንዲሁም በአይን ያልታየችውን በጆሮ ያልተሰማችውን በአይነ ህሊና ያልታሰበችውን ለእኛ ያዘጋጃትን መንግስቱን እንድኖርስ ይፍቀድልን ቅዱስ ኤልሻዳይ ቅዱስ አዶናይ ጸባኦት ኢየሱስ ክርስቶስ መድሃኒ ያለም አማኑኤል እግዚአብሔር ስላሴ ቅዱስ ኤልማስ ያህዌ ይርኤ የተባልክ የምትጠራ አምለካችን ሆይ በእህትና በወንድሞቻችን ላይ ያለውን ርኩስ መንፈስ ምታላቸው አይነ ጥላ ንምታለን ቡዳ ንምታለን ጥላዋጊ ንምታለን አንድ ርቢን ንምታለን አንድ ቤቷ ላይ ያለውን ከእናቷ የተዋረሰው መንፈስ ምታላት ያልተያዘ ካለ አንተ በጥበብህ አጋልጠው በአባታችን በአቡነ ተክለ ሃይማኖት በአቡነ ገብረ መንፈስ ቅዱስ በአቡነ ስንፋሰ ክርስቶስ በአባ መባጽዮን በአቡነ ዜና ማርቆስ በአቡነ አብተማርያም በቅድስት ታርሴማ በቅዱስ ክርስቶስ ሰምራ በእናቶቻችን በአባቶቻችን ጸሎት ጠራታችን ምታልን በቅዱስ ሚካኤል ሰይፍ በቅዱስ ገብርኤል ጦር በቅዱስ ሩፋኤል ሳት በቅዱስ ኡራኤል መብረቅ በሀራቱ ካህናተ ሰማይ በአርባቱ ኪሩ በዘጠናዘኙ ንግደ መላይክት ጠላታችን ዳያብሎስን ምታልን አቃጥልልን አዋርድልን እኛን ከፍ ከፍ አጋርንትን ዝቅዝቅ አድርግልን በተወጋው ጎን በፈሰሰው ድምህ በአማኑኤል ስምህ እንዲያልን ጠራሃለን አቡነ ሰማያት ይትቀደስ ስምከ ትምፃ መንግስትከ ወይኩን ፈቃድከ

ወብርቅ ፍሬ ተፈሲ ፈሰይት ኦ መሌት ተጸጋ እግዚአብሔር ምስለኪ ሳሃሊ ወጸሊ መረታ በፍቅሮ ልኪ ኢየሱስ ክርስቶስ ከመይ ስራኤለን ኢነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ልባችንን መልስ አሜን ወስባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ መስቀሉ ክቡር ለዘላለሙ አሜን ይቆየን የሚረዳኝ የለምና ከእኔያ ትራጌታ መድሃን ያለም የሚረዳኝ የለምና ከእኔያ ትራጌታ መድሃን ያለም ትርጉም ያለው ኑሮ ልኑ በከንቱ ደክሜ እንዳልሰበር ትርጉም ያለው ኑሮ ልኑ በከንቱ ደክሜ እንዳልሰበር መቼም የማልተው ትርፊያንት ጌታ እረዳት የሆንከኝ በሚደንቅ ዘመታ ትግሥትህ ብዙ ነው ባጥፋ ቁጥር ለምረት ሲሆን ፈጥነህ ምትናገር የሚረዳኝ የለምና ከኒያትራ መድሃን ያለም ትርጉም ያለው ኑሮ ልኑር በከንቱ ደክሜ እንዳልስ ሰበር ትርጉም ያለው ኑሮ ልኑር በከንቱ ደክሜ እንዳልስ ርድና ዝናቦ ስጋይም ቢጎዳው ረሃብና ጥሞ አንጀቲም ቢያደርቅው የነፍሴ ጠባቂ ተስፋዬም አደርገው ጌታ እረኛዬ የዘላለሚ ነው የሚረዳኝ የለምና ጌታ መድሃን ያለም ትርጉም ያለው ኑሮ ልኑር በከንቱ ሰበር ትርጉም ያለው ኑሮ ልኑር በከንቱ ሰበር ደስታ የማገኘው መቼም ለዘላለም በቃልህ ነው እንጂ በገንዘብ አይደለም ለመብል ለመጠጥ ለከንቱ አልኖርም ባንተነው ነው እረፍቴ ጌታ መድሃን ያለም የሚረዳኝ የለምና ከንያትራ ጌታ መድሃን ያለም ትርጉም ያለው ኑሮ ልኑር በከንቱ ደክሜ ሰበር ትርጉም ያለው ኑሮ ልኑር በከንቱ ደክሜ እንዳልሰበር በእርግጥ ሰው ይረዳል እስከ ጊዜው ድረስ ላይ ርቅም ይችላል እስካገኘው ድረስ ግን ሁሌ ማተወኝ የልጅነት መንፈስ ጌታ መንፈስ ቅዱስ በልቤ ላይ ንገስ የሚረዳኝ የለምና ከንያትራ ጌታ መድሃን ያለም የሚረዳኝ የለምና ከንያትራ ጌታ መድሃን ያለም ትርጉም ያለው ኑሮ ልኑ በከንቱ ደክሜ እንዳር ሰበር ትርጉም ያለው ኑሮ ልኑር በከንቱ ደክሜ እንዳ ር ሰበር